እግዚአብሔር መንፈስ ዛሬም እንማራለን። እግዚአብሔር ያስተምረናል። Thank you. Thank you አባባ ተባረክ። ክብር ላንተ ይሁን። አሜን አሜን። ገባ Facebook ላይ ኢየሱስ ያድናል። ወይ ጌታሽ ጌታ ነው። ጌታ ጌታ ነው። ሰላም ሰላም ይያሉልሽ። ፌስቡክም የገባችሁ ግቡ። ገባ ገባ እንበልና እንማራለን። ኢየሱስ ጌታ ነው። ትንሽ መዝሙር እንስማና ዛሬ ቁጥሩ ላይ ስለምለት እምነት ምናን ጋሻ እንደሆነ ሁለት አለት እምነት እንዳለ የአእምሮ እምነት አለ፣ የልብ እምነት አለ። ሳይድ ሚዞ ማለት ዛሬ ብዙ ሰው የአእምሮ እምነት ነው ያለው። ካላየ አያምንም። በቃ ካላየ ታሞ አያምንም። ቃሉን አቶ ቃሉን አያምንም። ወርቆ ቃሉን አያምንም። ቃሉ ምን እንደሚል ካላመነ ገባል። አብርሃም ቃሉን ባያምን ኑሮ በረከቱ ይደርስል ነበር። እና ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። አሜን። አትክ ትንሽ እንሰማና የታችን መዝሙታችን የሺና ሰይ ወታደ ስለዚህ እምነት እንግዲህ ቃሉ ሳይድ ነው የሚሆነው ማለት ነው። የሰለፎችን ምክር ከንቱ ያደርጋል እግዚአብሔር። በዚህ በኔትወርክ ላይ ያለ ምክር የሚያባላ የሚያጋጭ በፌስቡክ ላይ በኢየሱስ ስም ይሰበራል። አእምሯቸው ላይ እየሰራ ያለ አጋንንት የሚያባላ በዘር በቋንቋ የሚያባላ በኢየሱስ ስም የተሰበረ ይሆናል። ይሰበር፣ ከኔትወርኩ ላይ ይሰበራል። ዛሬ ይሰበራል። ዛሬ ይሰበራል። በወንጌል ጉልበት ይሰበራል። በወንጌል ጉልበት ይሰበራል። በወንጌል ኃይል ይሰበራል። ሃሌሉያ! ይሰበር ዛሬ። ቀንበር ከቅባቱ የተነሳ ቀንበሩ ይሰበራል። ከቅባቱ የተነሳ ማንኛውም ምክር የጦቢያ የሰንበሌጥ የሐማ ምክር ዮሴፍ ሊገሉ ያሉ የወንድሞቹ ምክር በኢየሱስ ዛሬ ሞት የተመደበን ዛሬ በሞት የተመከርሽ ሞት ትሞታለህ የተባለ በኢየሱስ ስም አትሞትም፣ አትሞችም። ዛሬ በኢየሱስ ስም በሕይወት ትኖራለሽ፣ በሕይወት ትኖራለህ። ዛሬ በኢየሱስ ስም በኢየሱስ ስም ተናገርኩበት፣ ቃል አወጣብሃለሁ። እዚህ ኔትወርክ ላይ ያለ መንፈስ፣ በዩቱብ ላይ፣ በፌስቡክ ላይ፣ በትዊተር ላይ የሚሰራ መንፈስ በኢየሱስ ክርስቶስ ይድቀቅ፣ ይደቃል፣ ይደቃል። ምክሩን ይፈረሳል።
የእግዚአብሔር ምክር ግን ለዘላለም ጸንቶ ይኖራል። እግዚአብሔር የአሕዛብን ምክር ያጠፋ ተብሎ ተጽፏል። ዛሬ የአሕዛብ ምክር ሁሉ በዛ በጦርነት ያለ በራሻ ይሁን፣ ማንኛውም ምክር በኢሮፕ በቻይና ይሁን በጃፓን በቃ በኖርዝ ኮሪያ ምንም አይነት ጦርነት ሊያመጣ ለምክር በኢየሱስ ስም ይብራ። ሶስተኛን ጦርነት ሊያመጣ ለመንፈስ ሁሉ ይሰበራል። ይሰበር ዛሬ ከአእምሯቸው ከነገስታት ላይ ይሰበር፣ በኢየሱስ ስም ይሰበራል። ይሰበር ዳር ምንም ማለት ሶስተኛ ጦርነት አመጣ ዩክላድ በፍጹም ነበር እንከለከላ። ከዛ ራሻ መንግስት አእምሮ ይከፈታል፣ ወደ አእምሮ ይመለሳል። እሰይ ዳር ወይ ጌታ ኢየሱስ ጌታ ነው። አሜን። ምክር ሁሉ ይፈርሳል በኢየሱስ ክርስቶስ ስም። ጦርነትን ይሽራል እግዚአብሔር፣ ጦርነት ይሽራል። ሰዎች ሳይድኑ ወደ ሲኦል አይገቡም። ሳይድኑ ይህን ወንጌል ሳያገኙ እግዚአብሔር እናመሰግናለን። ማንኛውም ምክር ስለፈረሰ ምክር ፈረሰ ምክር በጌታ በኢየሱስ ስም። የአሕዛብን ምክር ሁሉ ታጠፋለ ተብሎ ተጽፏል። የእግዚአብሔር ምክር ግን ለዘላለም ጸንቶ ይኖራል። ዛሬ በኢየሱስ ስም ያንተ ምክር በእያንዳንዱ ላይ ጸንቶ ስለሚኖር በምድራችን በዛ በኢትዮጵያ በዛ በመቀሌ ላይ ጦርነትን የሚያስብ ምክር ሁሉ የፈረሰን በኢየሱስ ስም ከአእምሯቸው ላይ ይድቀል። በናዝሬቱ በኢየሱስ ስም እግዚአብሔር እናመሰግናለን። ቅዱስ አባቶች ተባረክ። ቅዱስ ነህ፣ ኃያል ነህ፣ ታምራትን ትሰራለህ። ዛሬም ጌታ ሆይ አንተ መልካም ነህ። እግዚአብሔር አባቶች እናመሰግናለን፣ ድንቅ ታምራትን ስለምትሰራ፣ ነገሮች ሁሉ ስለሚቀየሩ፣ ማንኛውም ነገሩ ተገለበጠ እንዳለ ማንኛውም ነገር ስለሚገለበጥ እናመሰግናለን። ቅዱስ አባቶች ተባረክ። ከፍ ከበል። ዛሬም በዓለም ዙሪያ ጆሯቸው ይከፈት። ይሄ የእምነት ምስጢር ድግማቸው። ጻድቅ በእምነቱ በህይወት ይኖራል። ጻድቅ በእምነቱ በጤና ይኖራል። ጻድቅ በህይወቱ በብልጽግና ህይወት በላይፍ ይኖራል። በኢየሱስ ስም ዛሬ መረዳት ስለእምነት ስለምሰጠን እናመሰግናለን። በፓልቶክ ውስጥ ሆነ በፌስቡክ ውስጥ የሚገቡ ሁሉ ጆሮ በኢየሱስ ስም ተከፈተ። ኢን ጂሰስ ኔም አሜን። በኢየሱስ ስም ጆሮ ልከፈት። እሰይ ኢየሱስ ያድናል። አሜን። ወል ሰላም እንግዲህ ጸጋ ብዛላችሁ። ባልተኩስም ጌታ ኢየሱስ ጌታ ነው። ታንክ ዩ በጣም ፓስተር ጸጋ ብዛለ። ታንክ ዩ በጣም ስለጸለክልኝ ባልተኩስ። ታንክ ዩ አሜን። ኢየሱስ ያድናል። አሜን። ወል አቲን ዛሬ ቁጥር 2 ነው የምንማረው፣ ስለ እምነት ነው። እምነት እንግዲህ ምን ያህል መሰረት እንደው ነግሬያችኋለሁ። ባል ኦልሞስት ዮሐንስ ወንጌል ካጠናችሁ ኦልሞስት 200 ጊዜ እምነት የሚል ቃል አለ። ዕብራይ ላይ ደግሞ ከሄዳችሁ 25 ጊዜ ጌታ መጥቶ ያስተማረው እምነት ነው። አሳያቸዋለሁ ምን ያህል ጌታ እንደገሰጻቸው። ጠማማ ትውልድ እስከ መቼ ይታገሳቸዋለሁ አለ። ግን ገና 2 ዓመት የሞላቸው ሰዎች እኔና እናንተስ እንዴት ነው ዛሬ ጌታ ምን ያህል እንደገሰጻቸው፣ እስከ መቼ ከእናንተ ጋር እኖራለሁ አላቸው። ለምን መሰላችሁ? ያስተማራቸው እምነት ነው። እምነት አሁን ህግ ነበር እንዳትረሱ፣ ህግና እምነት ይለያያል። አያችሁ እምነት ከህግ ይበልጣል። ይህን ካልተረዳ ዛሬ አብሶ በአዲስ ኪዳን ላይ የአዲስ ኪዳን ጴንጤ መረራ ህግና እምነትን መለየት አለብን። ህግ ምንድነው? ሰርተ አድርገ ነው። ይሄ እምነት ግን ኃይል ነው፣ የእግዚአብሔር ኃይል ነው። በውስጣቸዋል ጌታን ስትቀበሉ እምነት አለ። ይሄ እምነት እንዲያሳያቸዋለሁ አንዳንዴ እንዳይሰራ የሚያደርገው ይቅር ያለ ማለት ህይወት አሳያቸዋለሁ። ዛሬ ይሄ ኃይል አለ ውስጣቸው፣ እምነት አለ። አንዳንዱ እምነት ጨምርልኝ ይላል አለ። እምነት ተው ግድ የለም አምነት ዛሬ እንማላለን። ቁጥር 2 አሜን። ስለዚህ አዚህ ቁጥር 1 ላይ ትንሽ አየን። እምነት 2 አይነት እምነት እንዳለ፣ አንደኛው የአእምሮ እምነት፣ ሁለተኛ ደግሞ የልብ እምነት። የአእምሮ እምነት ልክ እንደ ቶማስ ካላየ በእነዚህ በአምስቱ ህዋሳት ነው የሚሄደው። የአእምሮ እምነት ካልተሰማው ሲጸልይ ራሱ ካልተሰማው እግዚአብሔር የሰማው አይመስለው። በቃ ስሜት ውስጥ እነዚህ አምስቱ ህዋሳቶች ሩል አድርጎታል በአእምሮ የሚሄድ ሰው። ለዚህ ነው ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። እዛ 2 ቆሮንቶስ 5:7 ላይ ሁልጊዜ በማየት ከሄድ በመዳሰስ ባለፈው ነግራቸው ይስሐቅ ካረጀና በመዳሰስ ናስ ቀረብ በላለው ያዕቆብ ነው ወይ ኤሳው ነው ለላይ ለዳስና ምናምን አያችሁ። ትዝላችሁ አዛ 2 ነገሥት ላይ ቁጥር 7 ላይ ኤልሳ መጥቶ ነገ በሰማርያ እንዲህ ሆናል ሲለው ያ ጃንደረባ የትኛው ሰማይ ተከፍቷል በማየት ይልቁ። አያችሁ እነዚህ በአእምሮ ክምነት ካላዩ ሰዎች ካላዩ አያምኑም። ታመው ካላዩ አያምኑም። ለዚህ ነው ጌታ የገሰጠው ቶማስ ምናለው፣ አንተ ስላየ አመንክ፣ ሳዩ የሚያምኑ ብፁዓን ናቸው። አየ ሳዩ የሚያምኑ ይህንን ቃል ጌታ የጨረሰው ስራ በመስቀል ላይ ተፈጸመ ያለውን ቃል የሚያምኑ ሰው ብፁዓን ናቸው። ሌላ የልብ እምነት ምንድን ነው? በቃሉ ሳይድ ነው። ልክ የአብርሃም አይነት እምነት ነው። ቃሉን ነው የሚያምነው። በቃሉ ላይ እምነቱን ምንድን ያደስፖ እንዲያደርገው ቃሉ ላይ ነው እንጂ ስሜቱ ላይ አይደለም።
እኔ ድሮ በጣም መቸገረው ያለበት አዲስ ቤቴ በነበርኩ ጊዜ ቸርች ውስጥ ካልተሰማኝ በቃ እግዚአብሔር የለም። ዛሬ ምንድነው ችግሩ? ደግሞ ድሮም ያን ያላቅም ታ ስለ ጸጋ ዛሬ አንድ ሰው አጣ ሰርቷል መሰለኝ የእግዚአብሔር ጸጋ መንፈስ የለም ይላል። ልክ እንደ ብሉይ ኪዳን አንዳንዴ አንተ ጣጣት በልጦ ነው እግዚአብሔር መንፈስ ማይገኝም? ጌታ መጥቶ የሰራው ጸጋ ከመጠን ይበልጠናል? አንድ ሰው እንደ ብሉይ ኪዳን ማይን አንድ ሰው አጣ ሰርቶ ነው ዛሬ ክብር የለው። አልተሰማኝም እኔ ስጸልይ ካልተሰማኝ በቃ እግዚአብሔር አልሰማኝም። ጸሎቴ ካላለቀስኩኝ እግዚአብሔር አልሰማኝም። አረ ተውጣ ግደለ እኔ ስሜት ነው ስሜት ኑሩ ላይ እሱ ነው ጾም የሚያስፈልገው። ጾም የሚያስፈልገው እነዚህን አምስቱ ነዋሳቶች ልትገሉ ነው። በቃ እሱ ወዳለው እምነት እንዲያመጣችሁ ነው እንጂ ጾም የሚረዳችሁ ይሄ ነው። ትዝ ያላችሁ ዳዊት ጾሞ አልነበረ መቼ ልጁ ተፈወሰ? ዛሬ ያለው አንዳንድ ጊዜ እግዚአብሔር እንዲፈውሰው ንጹህ ምናምን ሲሉ ሰማለሁ። አንዳንድ እንዲህ አረ ተው ግደለ ይሄ ፈውስ እኮ በቃ ኦልሬዲ ሆኗል። ይሄ እምነት ነው የሚረዳው። እምነት ስራው ምንድነው? መቀበል። እምነት ምንድነው? እግዚአብሔር ሙቭ አታደርጉም በእምነታችሁ። እምነት እናንተን ሙቭ ያደርጋል እንጂ እግዚአብሔር ሙቭ ያደርጋል። እናንተ እንድትንቀሳቀሱ ያደርጋችኋል እንጂ እግዚአብሔር አይደለም። አሁን ጌታ የእምነት መጠን ሰጥቷቸዋል። ወደ ጌታ ስትመጡ አንድ ሰው ሲመጣ ወደ ጌታ ቅርንጫፍ ነው እምነት። አሁን አንዳንዱ ሲጸልይ ይሰማል እምነት ጸብል። ለምንድነው? ስሜታቸው ሩል አድርጓቸዋል። አየ ስሜት ሩል ካደረገ ሰው ለተገዛው ነገር ባሪያ ነው። ስሜታችሁ ከገዛችሁ ባሪያ ናችሁ። ታመ ራሱ ስሜት ከገዛ ባሪያ ነው። በፍጹም ቃሉ ላይ እምነት ማድረግ አለብን። እምነታችሁ ቃሉ ላይ የእግዚአብሔር ቃል የልብ እምነት ቃሉ ላይ የአእምሮ እምነት ደግሞ ከቃሉ ውጭ ነው። በቃ የለም አልተሰማም ዛሬ አልተሰማኝም ምናምን አዶክር ወራፊል ስሰብክ ራሴ አይሰማኝም እኔ ገባችሁ? ስጸልይ ማለት አይሰማኝ ተሰማኝ አልተሰማኝ በልሳን ስጸልይ አይሰማኝ የስሜት ጉዳይ ነው። አልተሰማኝ በቃ አየ እሱ ላይ ካረጋችሁ አጅሬ እንደው ይጠቀማል ሴጣን። በዛ ካያችሁ ሴጣን በህይወታችሁ ላይ ጫውትባችኋል። በቃ በስሜታችሁ እንደ ስሜት ይረጭብሃል። አንዳንዴ ከብ መጥፎ ስሜት ይረጭብሃል። ገባ በቃ ሰምቲንግ በቃ በእንደዛ እንድትሄድ ያደርጋል ሴጣን። ምክንያቱም አንተ ለዳብሎስ እድል ፈንታ ሰጣ። ስለዚህ ዛሬ ቁጥር ሁለት እምነት የሚመጣው ከመስማት እንደሆነ አየ። ምንሰማው የእግዚአብሔር ቃል ፍርሃት ራሱ የሚመጣው ስትሰሙ ነው። የምትሰሙት ነገር ለዚህ ነው ጌታ ብሶ እዛ ማርቆስ ላይ 4:23 ላይ ለምትሰሙ ተጠንቀቋል። አየ ለምትሰሙ አሁን በመስማት ነው ሁሉ ታምራት ሁሉ ወደ ህይወታችሁ የሚመጣው። በአዲስ ኪዳን በእምነት ስትሰሙ ታምራት ይመጣል። በህግ ስራ ውስጥ ከገባችሁ ግን ይቆይባችኋል። በፍጹም ጸጋ የለም እዛ ላይ ህግ ስራ። ለዚህ ነው አሳያችኋለሁ እምነት መጥቷል። ከህግ በታች ነበርን፣ አሁን እምነት መጥቷል። አሁን እናንተ በእምነት የእግዚአብሔር ልጆች ነን። ከክርስቶስ ጋር ደግሞ ከተጠመቃችሁ እሱን ለብሳችኋል ኢየሱስን። አሁን እኔና እናንተ የእምነት ሰው ደግሞ የእምነት ዕብራውያን ምዕራፍ 11 ላይ ከተጻፉት መጨረሻ ላይ መጻፍ አለብን የእምነት አርበኛ። ሃሌሉያ እሰይ አርበኛ የእምነት እንዴ እንቀጥል ትምህርቱን። አሜን። ኦኬ ለና እንዳትረሱ ይሄ እምነት የእግዚአብሔር ስጦታ በቃ እግዚአብሔር ሰጥቷቸዋል። ምን ይመስላችኋል እስራኤሎች አሁን ግብፃኖች ሲሞክሩ ተዋጡ ይላል። እስራኤሎች ግን በእምነት ተሻገሩ ይላል። ምን ይመስላችኋል? ማን ሰጥቷቸው ነው እምነት? እግዚአብሔር ነዋ። ሙሴ እኮ ሲሰብካቸው መጥቶ እግዚአብሔር የሰጠውን መልእክት ይዞ ሲመጣ እምነት አገኙ። ለዚህ ነው አብሶ እኮ ወንጌል ከሱ አታምኑማ ያለ ሰባኪስ እንዴት ይሰብካሉ ይላል። ወንጌል ጌታ የሰጠን ኮሚሽን ወደ ዓለም ሁሉ ሂዱ ያለ ይህን ወንጌል ጉድ ኒውስ ሲሰብኩ ሰዎች እምነት ያገኛሉ። ጉድ ኒውስ ሲሰብኩ ጉድ ኒውስ አሁን ሙሴ ያንን ጉድ መጥቶ ጉድ ኒውስ ሲሰብካቸው እምነት አገኙ። ከዛ በእምነት ቀይ ባህር ተሻገሩ ይላል። ግን ግብፃኖች ግን እምነት የለም እነሱ ጋር ሲሞክሩ ተዋጡ። አየ እምነት ሙከራ አይደለም። እምነት ስሜት የለውም። ኔቨር ስሜት ኔቨር። ከዛ ሞጣ ከዚህ ካልተፋታችሁ እምነታችሁ ስሜት ያለውን ይመስላችሁ አንዳንድ ነው። ስሜት የለውም። ተሰማ አልተሰማ እግዚአብሔር ይወድሃል። ተሰማሽ አልተመሳሽ ተፈውሰሃል። ወደዚህ እግዚአብሔር ባርኳል። አሜን። ከዛ መውጣት አለብን። እምነት የማይ ነው እንድትረድ ልክ እንደ ቪዛ ነው ብያል። ቪዛ ለምሳሌ አሜሪካ ትዝላል። ኢትዮጵያ ሆነ እዛ አሜሪካ ኤምባሲ ልትገባ ስትል ጸልይልኝ ፓስተር በአንድ እግር ቆመ ምናምን ጾም ጸሎት አድርግ ኤምባሲ ልገባ ነው ምናምን። ከዛ ገብተ እዛ ቪዛ ከተመታል በኋላ ደግሞ ጸሎት ይቀየራል። ጸልይ ሳይሆን በርበሬ ምናምን ቅቤ ምናምን ማዘጋ ልመጣል። መጣው ተረዳ። ልክ ቪዛ ሲመታል ተረዳ አሜሪካ እንደገባ። ልክ እንደዚሁ ነው እምነት። ልክ የማታዩትን ነገር እንድትረዱ ያደርጋል። ታመ ከሆነ ፎስ ተስፋ እንዳትረሳ ተስፋ ያደረግከውን ነገር የሚያስረግጥ ነው። ምንድን ነው ተስፋ ያደረግሽው?
ምንድን ነው ተስባል ነው አሜን በይቱ ሚስት ነው አሜን በል ወንዱ ወንዱ አሜን በል ኢየሱስ ያድና ስትመጣታ ያለ ትዘጋጃለህ ማለት ነው በመንገድ ለንግግር አንዳት ነው ካመንክ በኋላ ሶስት ነገር መቀየር አለባችሁ how you think how you talk how you have እንዴት እንደምትናገር እንዴት እንደምትታስብ እንዴት እንደምትራመድ ያመነ ሰው ይቀየራል በቃ ሶስት ነገር መቀየር አለበት ያመነ ሰው እንዴት እንደሚያስብ እንዴት እንደሚናገር እንዴት አክት እንደሚያደርግ መቀየር አለበት ያመነ ሰው በቃ ንግግሩ ይቀየራል በመንገድ ላይ ነው ዳ መኪናው በመንገድ ላይ ነው ሚስቴ በመንገድ ጤና በእምነት የሚመጡ በመንገድ ላይ አመኛለሁ ተቀብያለሁ እንዳትረሳ ይሄ እምነት የምትቀበሉበት ሪሲቭ የምታደርግ ልክ እንደ እንትን ምንድን ነው ብላችሁ እንደ ለምሳሌ ምንድን ነው ዲሽ ሪሲቨር አለ አይደል ሪሲቨሩ እኮ ነው ልም ብለህ እናንተ እዛ ይስብላችኋል ልክ እምነት ልክ እንደዛ ፎስን ይስባል በቃ የተከፈለውን ማለት ክርስቶስ የጨረሰውን ስራ ያንተ ነው ፎስ ማይን ነው ይላል ገና ፈወሳለሁ አይደለም ይቀበልና የኔ ነው ይላል ያረጋግጣል ለዚህ ነው የጸለያችሁት ማሳያቸው ነው ዛሬ ዛሬ በጣም ይሄ ቤታ ኃይለኛ ትምህርት ነው ዛሬ በጣም እንድትረዱ አደርጋቸው ነው አሜን ስለዚህ እምነት የእግዚአብሔር ስጦታ ነው ዕብራውያን እንትን ላይ ሮሜ 13:3 ላይ እግዚአብሔር ለእያንዳንዱ የእምነት መጠን እንዳካፈለው እንደ ባላመሩ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ሳለው ለእያንዳንዳችሁ በተሰጠኝ ጸጋ እናገራለሁ ምን አለ የማስጦታ ነው የእግዚአብሔር ስጦታ እንደሰጣችሁ መጠን ነው አሁን በጌታ ጋር ስትመጡ መጠን የተሰጠ ግን ምን ያህል ዲቨሎፕ አድርገዋል ነው ያኛው እምነት ምን ያህል ፊድ እያደረጋችሁ የእግዚአብሔር ቃል እምነት መጽሐፍ እያነበባችሁ ገባችሁ የእምነት ሰው እያያችሁ በቃ ማደጋ ነው አየ አሁን ምን አለ እዚህ ላይ እንደተሰጠን መጠን እንደ ባላምሮ እንድታስብ እንጂ ማሰብ ከሚገባ አልፈ በትቢያ ማለት ምንድነው የኔ እምነት ከቴ ይበልጣል ብዬ መጎረር ትቢት ማሰብ የለብኝም አብሶ ዛንዴ ሶሎንቄላ ላሳየችሁ 5:4 ላይ ምን አመሰላችሁ ለደካሞች ትጉላችሁ ላይ ሰውን ሁሉ ታገሱ ላይ እኔ አሁን እምነት ካለ ትዘላል ዘሉቃስ ምዕራፍ 5 ላይ እነዛ ያ ሰው የጌታ ኃይል ነበርኩ እነዛ ሰዎች ተሸክመው የሰው ጣራ ነድለው ወደ ጌታ አመጡት ጌታ ያየው እኮ የነዛ ሰዎች ምነት ነው እንጂ ሰውየኮ ምክንያቱም ኃጢያት ኮንሰስ ስለ እንዳትረሱ ኃጢያት ኮንሰስ ከሆናችሁ ምነታችሁ አይሰራም ኮንሰስ በቃ ሚኮን ኮንሰስ ከሆነ አሁን ጌታ መጀመሪያ ያየው የነሱን ምነት ነው አሁንም እምነትን ካለኝ በትቢት ማሰብ የለብኝም ለደካማ መትጋት አለብኝ ደካማ ሆነቴን ማበረታታለሁ በእምነት ወንድሜን አበረታታለሁ እንጂ አልፈርድበትም ይሄ እምነት የሌለው ይያልኩኝ አልፈርድበትም አይ መትጋት አለብኝ እንዴ ነው ጳውሎስ እዚህ ላይ ነገረ ምንድነው በትዕቢት እንዳታስብ ይሄን እምነት ይበልጣል ምናምን እሷ እምነት የላት ምናምን ደካማናት ምናምን ተሳስታ ይሄ እግዚአብሔር ስጦታ ነው ጸጋ ይሄ እኮ ጸጋ ነው በጸጋ ትቆራል አሁን ሳራ የ90 አመት ሴት ወልዳ 23 አመቴ ነው የወለድኩት ምናምን ፔሬደም አልቀረም ምናምን ትላለች አሁን ሳራ ምን አይነት እናንተና ጉሪክ ዛሬ 90 አመት ሴት ወልዳ ምን አይነቶች ናችሁ እናንተ በምን ትኩራ ሳራ አሁንም ይሄ እምነት እግዚአብሔር ይሰጣል ግን ምን አላድጓል በውስጥ ምን አልፊድ ያረጋችሁ ነው ሰው በእንጀራ ብቻ አይኖርም ማለት አይሽ እግዚአብሔር ቃል ይሄ እምነታችሁ መመገብ አለበት ጌታ ለምሳሌ ማቴዎስ 5 ላይ ለአንዱ 5 ለአንዱ 2 ለአንዱ ሰጠላል መክሊት አንዱ ደበቀው እነዛ ግን አተረፉ አሁንም ይሄ ጌታ የሰጣችሁ እምነት ነው የምትኖሩበት እምነት ነው ጋሻ የምትዋጋበት እምነት ነው በቃ የምትቀበይበት የእግዚአብሔር የሆነ ነገር ሪሲቭ የምታረጉበት እምነት ነው አሁን በአዲስ ኪዳን ህግ አይደለም ጌታ ያመጣል በህግ ላይ ህግ አይደለም በእምነት ላይ እምነት ነው የተሰጣችሁ ህግ አይደለም ያመጣው ኢየሱስ ጸጋና እውነት ነው ይሄ ጸጋ በህይወታችሁ ላይ ፍሎው እንዲያደርግ እምነት ነው የሚያስፈልገው ወደ ጸጋው የምትገባው አክሰስ የምታረጉ በእምነት ነው ሌላ በእንደ ብሉይ ኪዳን እንደ አስቴር አይደለም አስቴር ጾምልኝ አለች ያ አይዋለሁ አሁን ማለት ነው በአዲስ ኪዳን አይዋለሁ አንዳንዴ አይዋለሁ አይዋለሁ ቻለች አለች አሁንም እንደ አስቴር እንደዛ አይደለም አሁን በእምነት ነው አክሰስ የምታረጉ በእንዲያነት ሞቲቭ መውጣት አለባችሁ እግዚአብሔርን በእንደዛ ሙቫ ስለጾማችሁ ሙቫ ታረጉትም እግዚአብሔር ምጾሙ ለእናንተ ነው ይሄ ማምሮ አስተውጻችሁ ይግባኝ ስንት ምጾም አለ አይደል ስንት ጾም ይያላል ችግር ውስጥ ያለ እንደዛ ብሎ ነገር አንተ ምትጾሙ ለአንተ ለኔ ነው ምጾሙ መጾም አለብን ፓስተርዬ yes
ስጋ ያሳሸግ መጾም ሴት መግባት መከ ለመሰለ እምነት ነው ሰይጣንም አታክ የሚያደርጋችሁ እምነታችሁ ነው ትዛላችሁ ጴጥሮስ ጌታ ያለው እምነት ሊወስድ መጠኔ ማልበርኩላ ከዛ አልተፈተነ ጴጥሮስ አልካደም ኢየሱስ ምኑን የተፈተነ አልኩ ይወላችሁ ስታርጉ እምነታችሁ ነው የሚያርጉ እምነታችሁ ካላደገ ቡድ ትደክማላችሁ የጸሎት ህይወት ይደክማል ቃሉን የማንበብ ጊዜ ይደክማል ምትደክሙት እምነታችሁ ከደከመ ነገራችሁ ሁሉ ደከመ በቃ ንግግራችሁ ሊደክማ ትጠወልጋለ እምነት ደከማ እምነቱ የበረታ ሰው ንግግሩ ትከከል በቃ የሌለውን ይጠራል አለኝና ይበዛልኛ አልሞትም ልጇ አልሞት ልጇ ሞቶ ደና ነው ትላለች ደና ነው እምነት አርጓና ግን እምነታችሁ ከደከመ በጸሎት ህይወትሽ ይደክማ እግዚአብሔር ቤት መሄድ ይደክማ እንቅስቃሴ ማድረግ አስራት መስጠት ምናምን ድክም በቃ ይደክማል በቃ እምነት ነው የሚደክመው በቃ እምነት ከደከመ ደከምሽ ነው አንድ ጴንጤ የሚደክመው እምነቱ ግን ይሄ እምነት ኢየሱስ ጌታ ነው ኃይል ማሳያቸው አሜን ፓስተር የእግዚአብሔር የተመሰገነ ነው አሜን አሜን እንደ ቀድም አልኳችሁ ይሄ እምነት በቃሉ ሳይሆን በቃ ከቃሉ ጋር ነው የሚስማማው ቃሉ ነው ያለኝ ነኝ ይላል ቃሉ አለ ያለኝ አለኝ ማንም ይናገር እንደ እግዚአብሔር ቃል ይናገር ምን ሲናገር እንደ ቃሉ ያ ማለት ምን ማለት ነው ከሚያደርጋቸው ነገሮች ሲናገር ልክ በቃሉ መሰረት ምናገር ከቃሉ ውጪ አይናገር እንደ ቃሉ ይናገራል አሜን እሰይ እሰይ እስከ ሁለተኛ ተሰሎንቄ ምዕራፍ 5 ላይ ላሳያችሁ እንደዚህ አለ እዛ ላይ ለደካሙ ትግል ቀደም ነግራችሁ ለደካሙ ትግል እሺ ላሳያችሁ እምነት እንግዲህ የምንቀበለበት ነገር የዳነው በእምነት ዮሐንስ ምዕራፍ 1 12 ላይ ደንነት ያገኛችሁት በእምነት አሁን መዳን ያለው በእምነት ዮሐንስ ምዕራፍ 1 እንዳትረሱ እምነት የምትቀበሉበት ነው ብያችሁ ዮሐንስ ምዕራፍ 1 12 ላይ ወደ ገዛ ወገኖቹ መጣ የገዛ ወገኖቹ አልተቀበሉትም ለተቀበሉት በስሙ ለያምኑ የእግዚአብሔር ልጆች ይሁን አየ ጌታን ካልተቀበልከው አልተቀበልከው አሁን ይሄ እምነት የምትቀበልበት ሪሲቭ የምታደርግበት ሪሲቭ የምታደርግበት ጽድቅን ራሱ ሪሲቭ ነው የምታደርገው አብሶ አሳያለሁ እንት ላይ አቲንክ እንት ላይ አሁን እንት ላይ አሳየ ይሄ ራሱ የጽድቅን ስጦታ ራሱ ጽድቅን ራሱ በእምነት የምትቀበል ሌላ በእምነት በስራ አይደለም በስራ መጽደቅ የለም አልኩ ዛሬ ህዝባችን እዛ ውስጥ አለ እንዴ አልኩ በብዛት አልኩ የኢትዮጵያ ህዝብ የኤርትራ ህዝብ ከህግ በታች ነው ብያለሁ በብዛት ያ ብቻ አይደለም ማት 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 ወደ ኢሮፕ ብትሄዱ ምትሉ አሁን እስራኤል ሀገር ብትሄዱ ያ ከህግ በታች ናቸው ሮም ብትሄዱ ራሱ በብዛት ከህግ በታች ነው ከህግ በታች ከህግ በታች ስላሉ እየታገሉ ነው የሚያደርጉት ነገር ገና ጽድቅ ለመጽደቅ ነው ጽድቅ ወደዚህ የተዘጋጅቶላቸዋል ኢየሱስ መጣና ጽድቅ ፈጸመል በቃ ይሄንን ጽድቅ በእምነት እንተቀበል እንት ላላሳይ አቲንክ ሮንት ላይ ኦኬ ሮሜ ምዕራፍ 5 17 ላይ ይሄን የጸጋ ብዛትና የጽድቅ ስጦታ የሚቀበል ባንዱ በኢየሱስ ክርስቶስ በኩል በህይወት ይነክሳል አይ ይሄንን ጽድቅ ተቀበለን ለዚህ ነው ሮሜ ምዕራፍ 10 ቁጥር 10 ላይ ሰው በልቡ አምኖ ይጸድቃል ይላል በአፉ መስክሮ ይድናል አይ ስትቀበል እንዳትረሳ የልብ ነገር ነው ብያለሁ አይ ልብ በልብ እምነት ራሱ በልብ ነው በአምሮ አይደለም በአምሮ ዳምፕ ዳምፕ ያረጋል አምነ አምተ አምሮ ስታምን አልኩኮ በመንፈስ እንኳን ስትጸልዩ አምሮአችሁ አንፍሩስፉር ነው ሌላ ነገር ያስባል አምሮ ዱርዬ ነው አምሮ አዳነም አሜን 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 ሌላ ቦታ ላሳያችሁ በጣም የሚያስገርም ቃል እንዝጌ ኦኬ ኦኬ እምነት እንግዲህ ይህ ተስፋ የኔ ነው ይላል በቃ that is mine that is mine i believe it i receive it ቀበል የኔ ነው ይላል እኔና እናንተ በተስፋ ነው የዳነው ተስፋ የሚደረግበት ደግሞ ማን ተስፋ ያረጋል ያላየውን ተስፋ ብናረግ በትግስ እንጠብቃለን ይሄ አሁን እምነት ምን ይላል ተስፋ የኔ ነው ይላል አንድ ቦታ ላሳያችሁ በጣም ኦኬ ኦኬ ቀደም ነገር ከእሱን አልወለዛ ለኝ የልብ እምነትና የአምኖት እምነት አለ አለ ጌታ ራሱ ላሳያችሁ አንድ ቦታ በጣም የተደነቀው ላሳያችሁ ደቀ መዛሙርቱን በጣም ተደነቀ አንድ ቦታ ላሳያችሁ በጣም የገሰጣቸው ላሳይ በጣም ራሴ ይገርመኝ ነበር ጌታ ገሰጣቸው እነዚህ ሰዎች እንግዲህ እስቲ እንካርብ እኔና እናንተ ስንት አመት ነን በእግዚአብሔር ቤት ውስጥ እነዚህ ሰዎች ገና አዲስ ናቸው ፍሬሽ ናቸው ኦልሞስት ጌታ ግሬስ 3 አመት ተኩል ነው ያገለገለ ግን አቲን ማርቆስ ምዕራፍ 9 ላይ ብዙ እኮ ታምራት ሰርተዋል ሉቃስ ዝላቸዋል 10 19 ላይ በደስታ መጡ ይላል በስሙ አጋንንት ተገዛ ልብ ግን ማርቆስ ምዕራፍ 9 ላይ በጣም የሚያስገርም አንድ አረፋ የደፈቀው ሰው ሲያዩ አጋንንት መውጣት አቃታቸው አሁን ጌታ አባትየው ነገረ ለደቀ መዛሙርት
ነግር አቃታቸዋል ጌታ ምን ያላችሁ ላሳያችሁ ማርቆስ 9:42 ላይ ምን አለች እናንተ የማታምኑ ነው እንት ነው ይሄኛው ሉቃስ ነው ሉቃስ ማርቆስ ላይ እንደዚህ አለ ኦኬ እንደዚህ አላችሁ ጌታ ለደቀ መዛሙርቱም እስከ መቼ እታገሳቸዋል እስከ መቼ ከእናንተ ጋር ሆናለሁ በጣም ደስ የሚለኝ ሉቃስ ላይ ነው ማለት ሉቃስ ላይ ሉቃስ 9:42 ላይ እንደዚህ ላይ እናንተ የማታምኑ ጠማማ ትውልድ ሉቃስ 9 ላይ ጌታ እኮ ነው ያለችው ምን ነው ጌታ ኢየሱስ እንደዚህ ገና አዲስ አይደለም እኔና እናንተ ስንት አመት ነን ቤት ውስጥ ያለ ነው ስንት አመት ነን ያለ ነው ምን አለች እናንተ የማታምኑ ጠማማውን ትምህርት እስከ መቼ ከእናንተ ጋር እኖራለሁ እስከ መቼ ስታገሳችኋለሁ አለ አይገርምም ታዲያ ሲዞር ብለን ስንት አመት ነን በቤት ውስጥ ያለ ነው እነዚህ ገና 2 አመት ይሆናል ግሬስ ጌታ ሰግሬት 3 አመት ነው ጌታ ያገለገለ ግን አማማቱ ልዳል እስከ መቼ ድረስ ከዛ ጥያቄ ጠየቁት ለምን አቃተን ሲላት ይሄ በጾም በጸሎት ነው አለ ያ ማለት ምን ማለት ነው ጾም አጋንንት ታውጣለ ማለት አለ የኮንቴክስቱ እንዲገባ ያስፈልጋል ለምንድን ነው እነዚህ አቃታቸው በማየት ሄደው በአምስት ሴንሱ ሄደው ሳይው አረፋ ደፈቀው ሳይው ዶክተር ደሞ መድኃኒት የለውም ማለት ሳይው በቀሳው ምናምን ይሄ ማን ይፈውሳል ይሄ መናመክ እንትዝ ለክ እንደ ዮሚስ ማለት ነው ባለበቁ ሲመጣ ተስፋ ቆርጣ መጨረሻ በማይስለሉ እምነታቸው ሾርት ሆነ አይወል በእንደዚህ ስቴ እምነት ሾርት ሆነ እምነታቹ በማይት ከሄዳቹ እምነታቹ አይሰራ በስሜት ከሄድ ካይሰራ እምነት ሾርት ሆነ አሁን እነዚህ እምነታቸው እንዳትረሱ ኃይል እንደሆነ አሳያቸው እምነት ኃይል ነው ፓወር ነው There is power. This is like a power. አሁን እምነታቸው አልሰራም ከዛ ጌታ አምጡታለ ፈወሰው ሰውየው ደሞ ጻለ ጌታ ወል ቢቻላል ተላለ ለሚያምን ሁሉ ይቻላል ማርቆስ 9:13 ለሚያምን ያለው ዛላ ለሚያለክስ ለሚጾም አይደለም ያለው ለሚያምን ሰው ሁሉ ይቻላል በቃ ካመጥ ትችላል አሁን ይሄ ያመነ ሰው የሚስማማው ይችላል ከሚለው ከእግዚአብሔር ጋር እዛ ላይ ሳይያሉ እንትል ላይ አቲንግ ዛ እንትል ላይ ትዛለቹ ሉቃስ ምዕራፍ 1 ላይ ጌታ መጥቶ ለማርያም ምን እንደናለ ይሄ በእግዚአብሔር ዘንድ ይቻላል ሳራ ጋር መጥቶ ዘፍጥረት 18 ላይ ይቻላል በእግዚአብሔር ዘንድ አሁን ለሚያምን ሁሉ ከሱ ጋር የሚስማማ በቃ የሚያምን ሰው ሁሉ ይቻላል የሚል አምሮ ነው ያለ አይቻልም ይል ይችላል ይቻላል አማይ ነው አየ የሚያምን ሰው ሁሉ አምሮ እች እንደው ትዝላችኋል ጴጥሮስ ኃይል በክርስቶስ ሁሉ እንችላለን የሚል አምሯል ይቻላል ደግሞ ይቻላል ይሄ ነገር ይቻላል የማማኝ ነው አማኝ ነው አየ ለሚያምን ሁሉ ይቻላል ስለዚህ ለሚያለክስ አይደለም ለሚያጉረመርም አይደለም ዛላን የኔ ነገር ለሚል አይደለም የኔ ጉዳይ ምንድነው የሚያምራል እሱ ጴጥሮስ ላይ ነገረን በአለም ያሉ ወንድሞች ይሄን መከራ እንደሚቀበሉ ያወቃችሁ ጸንታችሁ በእምነት ተቃውሙት ነው ጸንተሽ መቃወም አለብሽ ሰይጣን አንዳንድ ፕሬዠር ያበዛል አንተ ካልተቃወምከው ዲያብሎስንም ተቃወሙት ከናንተ ይሸሻል ካልተቃወሙት ይሄ በእምነታችሁ ምትገሱ ሰይጣን ራሱ አቁ ዛሬ ጴንጤ የግድ ስልጣን የሰጠው ላመኑት ነው በስሜ ያመኑ ይሄ ምልክት ይከተላቸዋል ለፓስተሩ ነው እንዳለው ግን የኢትዮጵያ ህዝብ ኤርትራት ገመተው በቃ ለከሌ ብቻ ነው ጋነት የሚያወጣው በቃ ፓስተር ነብዩ ብቻ ነው ነብዩ ልትሰጠው ምናምን አይ አንተ ገምታል እግዚአብሔር በቃ የሰው ይያየ ማለት ነው ግን ያመነ ሰው ይሄ ምልክት ይከተላል አጋንንታው ጫለሽ እጅ ትጭናለ ይፈወሳሉ በቃ ላመነ ሰው ላማይን ያለው ነጫል አለም ጥቁር አለም ዛለ አሜን ስለዚህ ምንድነው ጌታ ምን አለ እዛው ላይ ደመደመን ያ ካምሽ ትችያለሽ ማለት አሜን አሜን ሌላ በጣም አንድ ቃል አላሳያችሁ ማርቆስ ምዕራፍ ላይ አንድ ላይ እንደዚያ ማርቆስ ምዕራፍ 1 ቁጥር 25 ላይ ጌታ ምን አለ ጳውሎስ ነው እንትና ነው ያለው ማነሱ መጥመቀ ዮሐንስ ነው ንሳ ግቡ ምናምን አለ ንሳ ግቡ ቀጥሮ ምን አለ በወንጌል መኑ አለ ምን አለ ቀጥሮ ንሳ ከገባ በኋላ በምንድን ማመን አለብን በወንጌል አሜን በልኝ ዛሬ ንሳ ገብተ ማመን አለብን ወንጌል ያለው ማመን አለብን ወንጌል ምን ብሏል ይቀር ብሏል አመጻህን አጣት እንደግም ያላስምና አይ በቃ መተላለፍን ደም ምስራ ከምራብ እንደሚልቃታትን አርቅ ያለውና ንሳ ማለት ምን ነው ቼንጅ ዩ ማይንድ ማለት ነው
እንጂ ማልቀስ አይደለም ማልቀስ ማለት ንሳ አንዳንዴ ማልቀስ ይመስላል ሰው ስላለቀሰ አይደለም መቀየር አምሮ መቀየር ተርን ራውንድ ማለት አይ አሁን ቀጥለ ያለው ፓርት ማመን አለ ይቅር እንዳለሽ አንዳንድ ሰው አልተሰማኝም ባለፈው መስክሬ ናቸው አንዱ ሲጻልልና ማለትም ቸርች ባክስ ላይ አድርጎ ለምን አትመጣም ሲሉት አይሰማኝም ማለት ለምን ስለው እኔ አጣት እየሰራው ነው ማለት ንንሳ ገባ ስለ አሁን ንሳ ገብቻል ግን አልተሰማኝም ማለት አይ አንዳንዴ ስሜት ሩል ካደረገ በወንጌል አታመን ንሳ ገብተሽ በወንጌል ካላመንሽ ወንጌል ይቅር እንዳል ባጣት ብትናዘዝ ካጣት ሁሉ ያነጻህ ይላል አይ ያነጻህ ይላል ግን አንተ ማመን አለብን እንጂ ተሰማ አልተሰማ ብዙ ሰዎች በስከልብል ነገር ብዙ ሰው በስሜት ነው ቢል ብዙ ጴንጤ ውስጥ ምራሱ በስሜት ነው ይላል በፊሊንግ በቃ ፍቅራቸው ራሱ በስሜት ካልተሰማቸው ጉድ የለም አራተውታ ከዛ ስሜት ይሄን ክሩሲፋይድ መግደል አለበት ስቀሉት እኮ ነው የሚለው ስጋ ገባ ዴድ በቃ ኦሬዲ ሞታቸዋል ካላመንክ ያን መሞት ስጋው ለ ከልብለ ስፖርት እኮ አለ ሰራሰ ዛሬ ወይ ስንደቀ ወይ 15 20 ደቃ ብቻ ምትሮጥ ይለኛል በቃ ከዛ ትሩ ምናምን ድብር ይላል በቃ ምናምን ግን እኔ እሱን ከተከተልኩት ስፖርት መስራት አቆምኩ ማለት ነው ደዛ ብሎ ነገር የለም ስሜቴ ሁሌ ምን ተሰማውት ብራዘር ገነ ዴዝ ይላል በጣም ብራዘር በጣም ወዳጨው ምን ተሰማውት ዴዝ ሞት ፓስተር እንዲሰማው yes we have the same devil the same flesh ይላል the same devil the same flesh አየነና እናንተ በስሜት ወንጌ በነሳ ከገባ ማመን አለ ይቀር እንደተባለች እግዚአብሔር ቃመጻናጣት ደግሞ እንደማያስብ የፈለክ ነገር ውስጥ ግባ ተድራብ ካደረክ በመመለስና በማረፍ ትድናለህ ይላል እግዚአብሔር ቃል ማመን ወንጌልን ማመን አለብሽ ወንጌል ጉድ ኒውስ ወንጌል አይደበድባችሁ ወንጌል አይፈርድብህ ወንጌል ወገኔ በቃ ነፃ ነህ ይላል ወንጌል እንደተወደድክ በዘላለም ፍቅር ይነግራል ወንጌል በቃ ነፃ ነህ ይላል ነፃ ነህ በነፃነት ለትሮል ክርስቶስ ነፃ አውጥቷል አሜን እሰይ አሜን ቀደም ነግሬያችኋለሁ እምነታችሁ ሲደክም መንፈሳዊ ሕይወታችሁ ይደክማል በቃ እምነት ከደከመ አብሶ አንድ ቃል አነብልሃል እንደዚህ ላይ የላላ ሰለም እንት ላይ አቲ ሁለተኛ ላይ ሁለተኛ እንት ላይ አያ ሁለተኛ ሰሎንቄ ላይ ምዕራፍ 1 ላይ እንደዚህ ላይ ኦኬ እምነታችሁ እንደዚህ እንደዚህ አለ ኦኬ ኦኬ ላምበርች ሁለተኛ ሰሎንቄ ምዕራፍ 1 ቁጥር 3 ላይ እንደዚህ ላይ ወንድሞች ሆይ ኦኬ እምነታችሁ ስለሚያድግ የሁላችሁ ኦኬ ስለሚያድግ ስለሚያድግ እያንዳንዳችሁ እርስ በርሳችሁ ኦኬ በፍቅር ስለሚኖራችሁ ያለናገር እምነታችሁ ስለሚያድግ ሁለት ያሰሩን ከመራፋን እምነታችሁ ስለሚያድግ እምነት ያየ አሁን እምነት ካላደገ መንፈሳዊ ወጥሮ አያድግም ሁሌ እዛው ነው አሁን የሚያርገው እምነት ነው ለዚህ ነው ለእግዚአብሔር ቤት በእግዚአብሔር ቤት የምትሄዱት ለመስማት ነው እግዚአብሔር ቃል ልትመገቡ ነው ፊድ ልታረጉ ነው ሌላ አይደለም ዝም ብለህ ሆይ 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 መዝሙር ምናም ዳረክቱ ነው በዛው አንዳንዴ ሳስበው መዝሙር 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 ጌታ ይመስገን ፓስተር ተስፋዬ መዝሙር አይቆም በጣም ነው ማመሰግናቸው ያ ብቻ አይደለም ቸርች ዛ ሆይ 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 አይደለም መዝለል አይደለም መመገብ አለበት እምነት ማደግ አለበት አብሶ በዚህ በመጨረሻ ዘመን እምነታችሁ ካላደገ የሚመጣው መከራ እየመጣ ይሆነ ይያየን ይያያችሁናል ይሆነ ያለው ነገር ይያሴ እንዴት ይያፈገፈጉ ለጦርነት ለሶስተኛ ምናምን አሁን መቃ ምናምን ትግባና ትርዳና አሜሪካ ምናምን ትንግባና ሶስተኛ ኒኩለር ምናምን ተኩሳለው ይያለ ነው ረተው ተው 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 ደሳንተው እንደሱ ያስፈልግ እና ጦርነት ትግባና ዛሬ ምናምን በከታይታችሁ ይያያችሁ ነው ይያችሁ እኛ እንግዲህ ወጭ የሚያስቀርም ነው ግን እምነታችሁ ካላደገ በቃ መንፈሳዊ ህይወታችሁ አርግ ሁሌ ልጅ ናችሁ እንደ ቆሮንቶስ ቤተክርስቲያን ሁሌ ወተት ሁሌ ማደግ ለምንድን ነው ያላደገው እምነትሽን አላደገ ወንድሞቹ የእምነታችሁ ቆናል እምነታችሁ ስለማያድግ የሁላችሁ የእያንዳንዳችሁ ፍቅር እርስ በርሳችሁ ማለት ስለሚበዛ እምነታችሁ ያርጋል አሁን ማደግ ያለበት እምነቴ መመገብ ያለበት እምነቴ ፊድ ማድረግ ያለብኝ ኢቭን ራሱ ጓደኛ ስትመርጥ ራሱ መምረጥ አለ ዝም ብላ አንዳንዴ ማያመናል ወደታች አንተን የሚያወርድ ምናምን
እንግዲህ እሱ ሰለክት ማድረግ አለበት አንተ ገባ የምነ ሰለሞን እምነ ሰለሞን አሜን አሜን ኦኬ ኦኬ ሌላ ቦታ ልሳችሁ እምነታችን ከደከመን ህይወታችን ይደክማል አሜን ሌላ ቦታ ላሳያችሁ ሌላ ቦታ ኦኬ እንደዚህ ላሳንት ላሳያችሁ ኦኬ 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 እምነታችን ሲያድግ መንፈሳዊ ህይወታችን ያድጋል እምነት ሲያድግ ትበረታለ በቃ የቀዘቀዘው በህይወትሽ ላይ የሚቀዘቀዘው እምነት ነው እምነት እስከ ቀዘቀዘ መንፈሳዊ ህይወት ቀዘቀዘ እምነት እንደ ኃይል ነው ፓወር ነው ፓወር ንክ እንደ እንዴ ነው አሜሪካ ዘበር መስገን አባ እየተሰራ ነው ሀገራችን እየመጣ ነው አሜን አሜን ፓወር ሊመጣ ነው ኃይል ሊመጣ ነው እምነት ከእንትን ካላለግን ኦኬ ላሳይ ለና ኦኬ ኦኬ ሌላ ደግሞ ቅድም ነገር እምነት ደግሞ የሚያርገው ምንድነው ምንድነው በቃሉ ሌላ በምን ማለት ቃል ፊድ ማለት መመገብ መብላት እግዚአብሔር ቃል መስማት ብዙ አሉ መጻፍ እግዚአብሔር ሰዎች የእምነት ሰዎች ማለት አሉ ቢቻልም ደግሞ ባይብል ኮሌጅ መሄድ ጌታ ይመስገን ኮሌጅ መግባት ባይብል ስተዲ መሄድ በጣም መማመድ እንዴ ማለት ምን አብሶ ትዝላችሁ እዛ አንድ ጴጥሮስ ምዕራፍ 2 ላይ ጌታ ቸር መሆኑን ቀምሳችሁ እንደው ለማደግ ነው የሚለው የቃሉ ነው ተተመኙላ ይሄ ቃል ያሳድጋል የእግዚአብሔር ቃል ግን ቃሉ ላይ ከሌለ ሆይ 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 በቃ ሆይ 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 መዝሙር መዝለል ምናምን ኖ ኖ ኖ ኖ እሱ አይደለም እሱ አይደለም ምን ይያልክ ነው ፓስተር የመዝሙር ያስፈልግ አትዘለም እዘለው እዘለው ነ እኔ ጋር ጅና ነው መዝለል ግን እንደዛ ቃል የሚያስፈልግ ቃሉ ያሳድጋል የእግዚአብሔር ቃል ያሳድጋል አሜን ቀደም ነግሬያቸዋለሁ ማርቆስ 9 ላይ ጌታ ለሚያምን ሁሉ ይቻላል አሁን ይሄ ሰውዬ አይችልም የሚል ነገር ተሞልቷል ይቻላልና ይቻላል በቃ ይሄ በሽታ ነው ዶክተር መድኃኒት የለውም አለ ዶክተር ቃሉ ረዲ ተፈውሳል ብሎኛል አብሊ ባርስ ማሂሊ አምናለሁ እቀበላለሁ እምነቴ ኮሚኒየም ስጋና ደም ወስዳል ዮሰር ክሌም አረጋል ክሌም አረጋል ስጋ ደም ስትወዙ ክሌም እኮ ማልቀስ አይደለም በዚህ ላይ ተከፍሏል ወስጃል ሪሲቭ ያለ አሳያሉ ዛሬ ጸሎት ላይ ራሱ ማሰው ነው የሚጸልየው እኮ ግን ምን ያህል አምነህ ተቀብለሃል ተቀበለሻል የጸለሽው ደግሞ አሜን ብለህ ተቀበለክ እንደ ማርያም ማርያም ልክ አሜን አለችና ተቀበለች ከዛ ያ የመጣው ቃል ማኒፌስት አድርገ በህይወቷ ላይ ሶልጃለች ጸንሻለች ተባሉ ጸነሰች አሜን ብለህ ሪሲቭ ማድረጋለም እንጂ በደጋግማል ጌታ አትደጋግሙ አለ ጸሎት ምናምን ዛሬ ማት ነው የሚጸልየው ግን ምን ያህል አምኗል ምን አላምነ ተቀብላ ሪሲቭ አርጋል የኔ ነው ብላ ልክ እንዳገኘ የጸለከውን ጸሎት ምን ያህል እንዳገኘ አምናህ ወይስ እየደጋገብክ ነው አይደለም ዛሬ ያሳያሉ ዛሬ ትምርት ነው መንማር ይሄ ይረዳቸዋል ከልብ ነገር ይረዳቸዋል አሜን አሜን ቀደም ነግረቻል ዘፍጥረት 18 19 ላይ በሆኑ ለእግዚአብሔር የሚሳነው አለን አሜን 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 በሆኑ ለእግዚአብሔር የሚሳነው አለን ምንም ምክንያቱም ያመነ ሰው ከእግዚአብሔር ጋር ይስማማል ለእግዚአብሔር ምንም የሚሳኑ ነገር የለም የሥጋ ለባሽ ሁሉ አምላክ በሁሉን የሚያቀተኝ አለን ሁሉን ያደርግ ዘንድ ይችላል ሐሳቡ ከቶ አይከለከል አሁን እምነት ከሱ ጋር ነው ስለዚህ ነው ባለፈው ነግሬያቸዋለሁ ሁለት ሰዎች ሳይስማሙ እንዴት አብሮ ይላሉ ከእግዚአብሔር ጋር የምትስማሙት እየተጠራጠር ካለ ነው እየፈራ አይደለም ባለማመን ምክንያት በተስፋ ቃል ላይ አንዳች አልተጠራጠሩ ሌላ ፎከስ የምታደርጉት ነገር ለእምነታችሁ ወሳኝ ነው ምንድነው ፎከስ ያረከው ምን ይያያችሁ ነው የምታዩት ነገር ለዚህ ነው የእምነታችን ራስና ፈጻሚ የሆነው ክርስቶስን በመመልከት ነው ሩጫችንን በትግስት ኑሩት ይላል ሮሜ ምዕራፍ 12 ላይ ነው ዕብራውያን ምዕራፍ 12 ቁጥር 2 ላይ አየህ ኢየሱስን ስታይ እምነት ይያደገ ምን ኢየሱስን ፓስተሩን አይደለም እንደ ፓስተሩ ሲወርቅ ልውደቅ እንዴ ነብዩ ሲወርቅ ልውደቅ እሱን እያየው እሱ ሰው ነው እኮ እንደናንተ እኮ ሰው ነው ጸጋ ነው እንጂ አለው እኔ ነብዩን እያየው ልጅ ማን ያረን ምን እኔ ማየት አለብኝ የእምነት የራስና ፈል ኢየሱስን ሳይ ልክ በኋላ መሄድ ይጀምራል ልክ እንደ ጴጥሮስ ኢየሱስን ሳይ በነገሮች ላይ መሄድ ይጀምራል ግን ፓስተሩን የማይቆነ የተቀባ እሱ ጎበዝ የሚጸልይ ነው እሷን እኮ ፓስተር ተስፋ ጎበዝ ነው እኮ ሲጸልይ ብላ እንደዛ ብሎ ነገር የለም እንደዛ ብሎ ማየት አለብሽ ኢየሱስን አይነ ኢየሱስ ነው በቃ እምነት የጀመረው በውስጥ የሰጠህ እሱ ነው የጀመረው በውስጥ እሱ ነው ሰጥቷቸዋል እምነት አለ ውስጣቸው አሜን ፓስተር እግዚአብሔር የተመሰገነ ይሁን አሜን በጣም አሳያቸው ሌላ ቦታ እንደዚህ ላሳያቸው ኦኬ
ሌላ እንዳታስ አንደገና ሳሳያቸዋል እንት ላይ አቲክ እንት ላይ ኢቭን ራሱ ዓለምን ራሱ ያሸነፈው እምነታችን ነው። እዛ አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ዓለምን አሸነፈዋል። ዓለምን ያሸነፈው እምነትሽ ነው። አሁን እምነት ዓለም ታቃል ዓለም ደማስ ለምን ዓለምን አሸነፈው? በእምነቱ ያልበረታ ሰው ከልብ ልንገር ዓለም ያሸንፈዋል። በቃ ዓለም ያሸንፈዋል። ዓለም ውስጥ ያለው ይሄ የሚወራ ምናምን ዘፈኑ ምናምን በቃ ምናምን ምናምን ዓለም ውስጥ ዘፈኑ ምናምን ያለው በቃ ያሸንፈዋል። በቃ ዓለም ውስጥ ያሸንፈዋል። ዓለም ደግሞ ዓለም ወደር ከእግዚአብሔር ጋር ጠል ነው፣ ከእግዚአብሔር ጋር ትጣላል። አይ ስጋ አምሮት በዓለም መመኝ ዓለም በቃ ያለም ትወዳል። እኔና እናንተ በዓለም ብንሆን ከዓለም አይደለም ከዓለም አውጣቸው ብዬ አለምንም ከክፉ ጠብቃቸው አደረገ። እኔና እናንተ ዓለም ውስጥ ብንሆን ዓለም ውስጥ አይደለም የለም በዚያ አይደለም እኮ ካሰብን እላይ ተቀምጠናል ከሱ ጋር ሲሞት ሞተናል ሲነሳ ተነስተናል። እኔ እንደዛ ነው የማምነው። ዛሳ ብሊዛ ከክርስቶስ ጋር ሆኛል። አሜን አሜን። አንድ እንትን ላሳያችሁ እምነታችሁ ደግሞ ኦኬ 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 ሌላ በጣም እዚህ ላሳያችኋለሁ። እምነታችሁ ሂንደር የሚያደርገው ነገር እምነታችሁ አሁን እምነት አላችሁ እንትላላ ላምብላችሁ ኦኬ ኦኬ እንትላ ከላ ለከመሽ ኦኬ እንትላ አይ ቲንክ እንትላ ማት እንትላ ኖ ኖ ኖ ሉቃስ ላይ ሉቃስ ምራፍ ላይ ሉቃስ ምራፍ ላይ ላምብላችሁ አይ ቲንክ ሉቃስ ምራፍ 17 ላይ አሁን ጌታ አንድ ነገር ነገራቸው። ከከለ ጀመረ ከላይ ጀመረላችሁ እንደዚህ አለ ሉቃስ ምራፍ 17 ላይ አንደ ከለቀቀ እንደዚህ አለ ኦኬ አቲ ቁጥር 1 ላይ ቁጥር 17 ቁጥር 4 ላይ እንደዚህ ላይ ወንድም ቢበድል ኦኬ ገስጸው ቢጸጸትም ይቅር በለው በቀን 7 ጊዜ እንኳን እያለ ወዳንተ ቢመጣ እና ቢጸጸትም በለው ይቅር በለው አለ። ምን አለ እዚህ ላይ አሁን ጌታ እንትን ላይ ሉቃስ 17 ላይ ቁጥር 4 ላይ ወንድም ቢበድል ገስጸው ተጸጽቶ መጥቶ ይቅር በለው እንደገና ደግሞ 7 ጊዜ መጥቶ 7 ጊዜ ይቅር በለው። አሁን እዛ ቁጥር 5 ላይ እንደዚህ አለ አትን ቁጥር 5 ላይ እንደዚህ አለ ደቀ መዛሙርቶቹ ምን አሉ? ጌታ ሆይ እምነት ጨምርልን አሉ። አሁን እዚህ ላይ ምንድን ነው የነገራቸው? ስለ ይቅርታ ህይወት ነው። ይኸውላችሁ እምነታችሁ ሲያድግ ይቅር ማለት ያቀታችሁ አንደኛ ለምን መሰለ እግዚአብሔር በክርስቶስ ይቅር ብሎናል። አሁን አዲስ አበባ ሳይያለው እንትን ላይ ኤፌሶን ምዕራፍ 4 32 ላይ እግዚአብሔር በክርስቶስ ይቅር እንዳለ ይቅር እምነትሽ ሲያድግ አሁን እነዚህ ሰዎች ጌታ ስለ ይቅርታ ወስ ሲነግራቸው 7 ጊዜ ሲላቸው አ ትዛላችሁ ዘማቴዎስ 18 ላይ ጌታ ወንድሜ ቢበድለኝ ስንት ጊዜ 7 ጊዜ 70 ነው። በጣም አጠነከረ እንዳትረሱ ኢየሱስ ከሕግ በታች መጥቶ ያጠነከረውን እንዲፋቱ ነው ከሕግ ፑሽ ያደርጋቸው ወደ ጸጋ እንዲመጡ ነው። አሁን እዚህ ላይ ተጸጽቶ ይቅር በለ ሐዋራቶች በአንድ ድምጽ ጌታ ሆይ እምነት ጨምርልን አለ። እንዴ 7 ጊዜ 7 ጊዜ በድሎኝ ስንት ጊዜ ነው የበደለሽ የበደለ አሁን እምነት ጨምርልን ያሉት ለምንድን ነው? እንዴት ይቃልኩ እምነት የይቅርታ ህይወት በይቅርታ ህይወት ራሱ እምነት ካላደገ ይቅር ማለት ይከብዳል። እምነት ይረዳል። እምነት ኃይል ነው ብያለሁ። there is power power ነው ኃይል ነው። አየ ሌላ ምንድነው? እምነታችሁ ደግሞ እነዚህ ሰዎች አሁን ጨምርና ነው የእምነት ጌታ ምን አላቸው? የሰናፍጭ ቅንጣት ያለ እምነት ቢኖራችሁ ይሄንን ተራራ ተነቅለ ወደ ባህር ተወሮ ይታዘዝላችኋል። ምን ማለት ነው ፓስተርዬ? እንደዛ ጌታ ምንድነው? ብዙ እምነት አይደለም ያስፈልገ ያለችን እምነት ተጠቀምበት ማለት ነው። ብዙ ትልቅ እምነት ያስፈልገም ያለችን እምነት ተጠቀምበት። ስራባት ስራባት ተንቀሳቀስባት። አይ ለምሳሌ ጌታ ያመኑትም የምልክት ይከተላቸው ለዚህ እጅጫን ገስጻ ጋር ተጣበ ተንቀሳቀሰበት እንጂ አትጠብቅ ምናምን ያለን ስራ ማለት ነው። ተራራውን ተናገር። ተራራ ይገባቸው ላይ ክሊማንጃሮ አይደል? ማንኛውም በህይወታችሁ ላይ መጣው ተራራ መናገር በቃ ተራራ መናገር። አንተ ተራራ ተነቀል ሄድ በሽታኑ ተነቀል ከሌለ አብ ያልተከለው ተክል ይነቀላል። በእምነታችሁ ማንኛውም በሽታ ተራራ የፍራት ምንም ተራራ የሚሆን ተራ በፋይናንሻል ስራ በማጣት አንዳንድ ይዘጋል ሲታ ተራራ በመናገር ወገኖቼ ኤክሰርሳይዝ ማድረግ አለብህ። እምነታችሁ እምነታችሁ ባላችሁ ተጠቅሙ ማለት ነው።
ባለምነት ሰራበት ማለት ነው። ቅድም ነግሬያለሁ ማቴዎስ ምዕራፍ 5 ላይ እኮ ላንዱ አንድ ላንዱ ሁለት ላንዱ አምስት መክሊት ሰጠው። ያንዱ ደበቀ። ምንድነው ያለው? ፈራው አለ። ላለው ይሰጣል ለሌለው ወሰደበት አርጌታ በጣም ጌታ አጣያሶኝ። ለምንድነው ያንን አተከም? ይቅርታ አልተከመም። አያችሁ አሁን እነዚህ ሰዎች ጌታ ተጠቀሙባት ማለት ነው። በእምነት ተጠቀም፣ ስሪበት፣ ተንቀሳቀሽበት። በቃ ካልሰራበት ፍሬ አታይም። ቅድም ነግሬያለሁ የእምነት መጠን ሰጥቶናል ለእያንዳንዳችን። አሁን ይህንን መጠን ማትንቀሳቀሽበት አንቺ እያፈጠጥሽ እያየሽባት ውስጥ እያየሽኛለሽ ምን አይነት ነገር ነው? ማን ይስራበት ታዲያ እምነታችሁ? እናንተ እየጠበቃችሁ ምናምን ከሌ ፓስተሩ ካልመጣ እያኮረፋችሁ፣ ፓስተሩ ካልመጣ መቶ ካልጸለ ውሃ ምናምን ካረጨ ምናምን አያችሁ፣ እምነት ቶሎ ይቅር ይላል። ይቅር ብቻ ሳይሆን ይረሳል። ኩዊክ ፎርጊቭ ኩዊክ ፎርጌት። እምነት ሁሌ ያደገ እምነት በቃ ይቅር ይላል። ለመሰላችሁ እንዳትረሱ ይሄንን በዘመናችሁ፣ አለዛ ይሄኛው እምነታችሁ እንዳ ይቅር ያለ ማለት ህይወት እምነታችሁ እንዳይሰራ ያደርገዋል። ልክ አይታችኋል፣ ኢትዮጵያ መብራት እንደ ትፍት ትርግም እያለ ፓወር እኮ ኃይል። ልክ እንደዛ ነው የሚሆነው። ይቅር ያለ ማለት ህይወት እምነትሽ እንዳይሰራ ያደርጋል። እምነታችሁ ለምን መሰላችሁ? እግዚአብሔር አሁን በክርስቶስ ይቅር ብሎናል። እኔና እናንተ ይቅር የተባለ ሰዎች ነው። በእርግጥ ሰው ምን ያህል እግዚአብሔር ይቅር እንዳለው ካልገባው ይቅር ማለት ይገባል። ይሄ ካልተረዳ እኔን ይቅር ያለኝ እግዚአብሔር እንዴት ወንድሜን ይቅር አለኝ? እኔን አመፃዬን አጣቴን ደግሞ ያላሰበ እግዚአብሔር እንዴት? አያችሁ አሁን እምነታችሁ የማይሰራው። በእርግጥ አንዳንዴ ቃላችሁ ትክክል ካልሆነ እምነታችሁ አይሰራም። ውሸት ካለበት እምነታችሁ አይሰራም። አይ ቃል ለዚህ ነው እግዚአብሔር ውሸተኞችን ይጸየፋል፣ እውነተኞችን ይወዳልና። ቃላችሁ ትክክል ካልሆነ እምነታችሁ ሁሉ ጊዜ አይሰራም። ልፍስፍስ እምነት ናት። ምትዋሽ በዚህ ሰዓት እመጣለሁ አትመጣም፣ በዚህ ሰዓት እደውላለሁ አትደውልም። ቃል ትክክል ካልሆነ ከልብ ልንገራችሁ እምነታችሁ ልፍስፍስ ነው ያለው። ቃል ውሸት ካለው ጻድቅ ሐሰትን ይጠላል አይደል? እውነት ማትናገሩ ከሆነ ዋ በቃ እምነት አይሰራም። እምነት እንደዳርጓል። በቃ እምነታችሁ ሁሌ ስልፍልፍ ብሏል። በቃ በቃ ባላችሁ በዚህ ሰዓት እንደውላለን አትደውሉ ወይ ደውሉ ይቅርታ ማለት አለን። እኔ አንድ ሰው እንዲያደርጋለሁ ካልኩት ለዚህ ነው ለመናገር የዘገየ የሚለው ለመስማት የፈጠንክ የሚለው ቃል ካወጣ እጸልያለሁ ብዬ ቶሎ ወዲያው እጸልያለሁ። ምክንያቱም ላልጸልይ ይችላል ነው። አንዳንዴ ቃላችሁ ትክክል ካልሆነ እምነታችሁ ትክክል አለ። እምነታችሁ ይንደራርጓል። ልፍስፍስ ዛሬ ጴንጤ ልፍስፍስ የሚሆነው ከልብ ልንገረ ቃሉ ትክክል አይደለም። ቃሉ ላይ አልሰራም። በቃሉ ላይ እውነተኛ የለም፣ እውነት የለም። አይ ያ የምታረግ ከሆነ ሁሌ እምነት ሽርግ፣ ሁሌ በቃ ትጠቃለህ፣ አጅርም ያገኛል። ውሸት እሱ ነው፣ ዳብሎስ ነው ውሸት የሚናገር። አይ አንደበታም ሱስ ምሳሌዎች ማንበብ ነው። የአፍን ጠማማነት ካንተ አርቅ ይላል። ሐሰትን ካንተ አስወጣ ይላል። እግዚአብሔር ከሚጠራቸው ሐሰትን ምላስ ይጠራል። ያ ከሌለ ግን እምነት አይሰራም። ሌላ ደግሞ የይቅርታ ህይወት ከሌለ እምነትን ዛርኩ እንጂ እምነት ተሰጥቷል። ምነካ ፓስተር፣ ምን እያልክ ነው? ምን እያልክ ነው? ማርቆስ ምዕራፍ 1 15 ላይ እንደዚህ አለ። ቅድም ነግሬያቸው ነው፣ ንስሐ ግባ፣ ከዛ በወንጌል ይመን። ማርቆስ 1 15 ንስሐ ግባ፣ ወንጌል ማመን። በቃ ማመን፣ ወንጌል ያለውን ማመን። በቃ አይ ዶንት ኬር ዋት አይ ፊል፣ እግዚአብሔር ይቅር ብሎኛል። አይ ምክንያቱም ወንጌል ምንድነው? ይቅርታ። ወንጌል የይቅርታ እንትን ድምጽ ነው። እግዚአብሔር ይቅር ብሎኛል። አሜን አሜን። አንድ ቦታ ላሳይ፣ ሌላ ደግሞ እንትን ላሳያቸው። ይህ እምነት ወገኖቼ በቃሉ ላይ ብቻ ነው የሚሆነው። አቲንክ ሁለተኛ እንትን ላይ ቆሮንቶስ 3:4 ላሳያቸው። እንደዚህ አለ። ኦኬ ይህ እምነታችሁ በቃ እንዴት ነው? እንዴት ነው? ቅድም ነግሬያለሁ። ምንድን ነው? ትዕቢተኛ አይደለም። ይህ እምነት በትዕቢት አያስብም። ሌላ ብቃቱ ከሱ እንደሆነ ይረዳል። ሌላ አያስብም። ይሄ እምነት የሰጠኝ እሱ ነው፣ እኔ እንጂ ማስበው ማሰብ ከሚገባኝ በላይ አላስብም። ብቃቴ እሱ ነው። አይ ምንም እንኮራው ነገር የለም። ወደ ጌታ ስትመጣ ምንም አይነት በቃ እግዚአብሔር ያብዛ፣ ቸርች ያብዛ፣ ብዙ ጌታ ይጠቀምብ ምናምን፣ ምንም ችግር በእግዚአብሔር ፊት እንትን የለም። እንደዛ የለም። እግዚአብሔር ሁላችንም እኩል ነው የሚወደን፣ ሁላችንም አንድ ነን በእግዚአብሔር። አይ ግን እንዲ ሽልማት ላይ መሮጥ አለብን በጌታ ዘንድ። ምሩጫችን እንግዲህ እሱ እግዚአብሔር ሁላችንም ይወደን።
ግን እኔ ማሰብ ያለብኝ ማሰብ እንደብኝ አንድ ቦታ ላሳየችሁ እንደ 2 ቆሮንቶስ 3 4 ላይ እንደዚህ ላይ በክርስቶስ በኩል ወደ እግዚአብሔር እንዲያለ እምነት አለ። አሜን። ምንድነው እምነታችን? ብቃታችን ከእግዚአብሔር እንጂ በገዛ እጃችን እንዳልሆነ እያንዳንዳችን ይሄን እንኳን ልናስብ የራሳችን ኦኬ የበቃና አይደለም። ብቃቴ ከየት ነው? ከሱ ዘንድ ነው። እንዲያነት እምነት ነው። ከኔ ዘንድ አንዳች የለም። ጳውሎስ በኔ ያለው ጸጋ ይላል። ደከም ከሁላቸው ግን በኔ ያለው ጸጋ ነው። አሁን ይሄ ጸጋ ስጦታ ምንም ምንኮራ እኔ የምለው ነገር የለም። እምነት አይኮራም። እምነት ጉረኛ አይደለም። እምነት ያለው ሰው አይጎርርም ምናምን እንዴት ብሎ ነገር የለም። ጉረኛ ያረጋ ምንድነው? ህግ ነው። ህግ ምንድነው? ጉረኛ ያረጋ። ህግ ሁሉ ጉረኛ ያረጋ። ጸጋ ግን ሁሉ እንደዛ ያረጋ። አሁን ብቃቴ ምንድነው? ከሱ ዘንድ ነው እንጂ ከኔ አይደለም። ምንም ላስበፈ ምንም እምነት እንዲህ አይነት እምነት እኔ ፓስተር ተስፋ ያለኝ አሜን። ይህ እምነት ለተራራው ይናገራል። አያለቅስም ወይ ጾም ጸሎት አያለም ለተራራው። ዛሬ ብዙ ያንን ነው አይደለም። ለተራራው መናገር አለብ። ለተራራው ማትናገር ከሆነ ተራራው አይሄድም። አንዳንዴ ጌታ መተ አድርግያለሁ ነው። አብሶ ዛሮሜ ምዕራፍ 10 ቁጥር 6 ላይ የተጻፈውን ካላለበክ በደንብ ወደ ሰማይ ማን ይወጣል አትበል። ክርስቶስን ለማውረድ ነው። ወደ ጥልቁ ማን ይወርዳል? ክርስቶስን ከሞት ለማውጣት ቃሉ በአፍን በልብ ሆኖ ያ ማለት ምን ማለት ነው? መተ ወርዳ አዝልቀኝ እንዳት ማለት ነው። ቃሉ አለ በአፍ በልብ አለ። አሁን ለዚህ ለተራራ ማትናገሩ ከሆነ አልኩ ቅድም እኮ እምነትን እንቅስቃሴ አድርጎ እንጂ እንዴ ራስህ ሲሳምስ ጫኝና ልቀቅ። ልጆችሽ ላይ ጭነሽ ልቀቅ። ውጣ ውጣ፣ በእምነት ውጣ ምናምን በር ከፍተህ ውጣ ቤት በኩል ነው የገባው ምናምን። አሁን ይሄ እምነት ሁሌ ለተራራው አይለቅስም፣ ይናገራል። በጣም ደስ የሚለኝ ፓርት ላሳያችሁ። አቴንድንዛ ላይ እንትን ላይ ማርቆስ ምዕራፍ 11 23 ላይ ጌታ ምን አለ? በእግዚአብሔር እመኑ፣ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይህንን ተራራ ተነቅለ ወደ ባህር ተወርወር ቢል አሌሉያ። ጌታ ዋሸታ ዋሻ ውሸታም ነው። ሰው ሁሉ ውሸተኛ ይሁን እግዚአብሔር እውነተኛ። አሁን አንዳንዴ ጌታን የዋሸ ነው የምናስመስለው። ለምን እኔና እናንተ ካልተንቀሳቀስን ጌታ የዋሸ ነው ይመስላል። ለተራራው አልቅስ አላለህም፣ ጸልይም አላለህም። ማርቆስ 11 ቁጥር 23 ላይ ለተራራው ተናገር ያለ ቁጥር 24 ላይ ነው ጸልይ ያለ ገባ። ቁጥር 25 ላይ አሳያለሁ ይቅር በል ያለ። አሁን እዚህ ላይ ምንድነው አለ ለተራራ አብሶ እንትን ላይ ላሳያችሁ እንትን ላይ አቲንክ ሉቃስ ላይ በጣም ደስ ምን እንደዛ ነው። እዚህ ላይ ምን አለ ምንድን ነው? ማቴዎስ ላይ ማቴዎስ 21:1 ላይ እንደዛ አለ። እውነት እላችኋለሁ እምነት ቢኖራችሁ ለበለሲቷ ብቻ እንዳደረጋችሁት አታደርጉም። ነገር ግን ይህንን ተራራ እንኳን ተነቅለ ወደ ባህር ተወርወር ብትሉት ይሆን ምን አለ? መጀመሪያ እምነት ቢኖራችኋል። ለበለሲቷ በለሲቷም ጌታ ሲናገራት አይደል ስራ ያደረገው። ዛሬ ምን እና እናንተ ስትናገር ሁሉ ነገር ስራ አለው ይላል። ስሩ ይደርጋል። አይ አንተ በእምነት አይን ካላየ በሽታ ከሆነ ስትናገረው ስሩ ይደርጋል። ካንሰር ነው ይደርጋል። ፍሬ አፍርቶ አይገልህም። ምንም ማለት በሽታ አይቻፊን አይገልህም። ግን አንተ ካልተናገርከው ያንን ተራራ ትዛልም። ጌታ በለሲቷ ሲናገራት ከስሩ አደረገች ነው። አሁን ሁሉ ነገር ስራ ነው። ድህነት ራሱ ስራ ነው። ሁሉ ስራ ነው። አይ ፍርሃት ራሱ ስራ ነው። ግን አንተ ስትናገር አሁን ስር ይታያል። ስትናገሩ ስሩ ይታያል። ይታያል ስሩ ግን በእምነት አይን ታያለህ። ለዚህ ነው እምነት የማይታየውን ነገር እንድትረዳ ያደርጋል። ልክ ስትናገረው ያንን በሽታ ይደርቃል። ስሩ ስሩ ደረቀ ማለት ምናልባት ወዲያው ላይሄድ ይችላል፣ ግን ይሄዳል። ወዶ ሳይሆን በግዱ ይሄዳል። ጌታ ነው ማን ያለው? ጌታ ነው ያለው። ጌታ ነው። አንድ ጊዜ በጣም አስታውሳለሁ። በጣም ሰባት ክፍለ ብዙ በጎ ወታደር ምን አስተምሬ በጣም ኃይለኛ ትምህርት ነው። ሶለት ጊዜ የባክት የድሮ ተለቀው ነበር ፓንቶግላም ነው። በጣም አንዴ መኪና ቁልፉ ተዘጋ። ከዛ ብሎ አልከፈታል። ቁልፉ ተዘግቶ በምን ልበል የሆነ ሽቦ ነገር አመጣል በመቃቃተኝ። ከዛ ጌታ ጠዋት ምንድን ያስተማርከው አለኝ። ጠዋት ያስተማርኩት ማንም ያለው ነገር ነው። ታዲያ ተናገር አለኝ። ከዛ ተናገርኩት ማንም ያለው ነገር አንተ ቁልፍ ትከፈታለህ ትከፈታለ ብዬ ሽቦን ከተት ሳረጎ ተራራ። አያችሁ አንዳንድ ጊዜ እናንተ ማትናገር ከሆነ ተራራ ለምሳሌ ቶርኔዶ ይመታል። በጣም ኃይለኛ መልክ አንድ ወደዚህ አትቀርም ብለዋል።
ኤልያስም እንደኛ ሰው አልነበረም። ከቃሌ በቀር ዝናብ አልከለከለ ዝናብ ከልክለ ታቃል መጣም ወደም ካልከለ ምታመጣለ። እኔ ኤልያስም እንደኛ ሰው ነው፣ ግን ለተራራው ማትናገር ይሄ እምነት ለተራራው ማናገር ጴንጤ እምነቱ ስለላላደገ እምነት አለው፣ ግን እምነቱ አላደገም። በቃ ተራራው ያስለቅሰዋል። ሀዘን ይሁን ቀላል ነው። እንዲያለፈን ቶኒ ቶኒ ቀላል መወዳት እናቴ እዚህ ዘር ፎቶችትን ለምትወዳት ቢሩፉል እናቴ እያየት አብረ ነው ምሰብኮ እንዳንዴ ነው ከእናቴ ጋር አብረ በርታ እያለች ይመስለኛል። ፎቶ ስለፊት በርታ ትለኛለች ሁሌ። እና ስንት ቀላል ነው ያለፍናቸው፣ ቀላል ነው። ግን ተራራ ነው። ሀዘን ራሱ ተራራ ነው። ፍርሃት ራሱ ተራራ ነው። ወገኖቼ ለተራራው ማትናገሩ ከሆነ ጌታን የምትጠብቁ ከሆነ ተሳስታል። ወይ ፓስተር ወይ ነቢይ፣ ከሀገር ወደ ሀገር ነቢይ ፍለጋ ምናምን መግሜል ብቅ እንደ ብሉይ ኪዳን ማለት ነው። ዛሬ ብዙ እንደዛ ሆነ ያሸግሩ ነቢዩ ካልተናገረ ሚስቱ ምናምን። አረ ተው ከብሉይ ኪዳን ማይንድ መውጣት አለብን። ሁላችንም ጸጋ አለ፣ ጸጋ መጋቢ ነው። ግን ለተራራው ማትናገር ከሆነ ምንድን ነው የምትለን ፓስተር? ተራራው ይናገርሃል፣ ይናገርሻል። እንድትደበቅ ምን መስላል? ጌዲዮን 7 ዓመት በፍርሃት ምን መስላል? ጎልያድ ቆሞ ዳዊት መጥቶ አይደል የተናገረው? ማን ይናገር? እምነታቸው ሸሽርን ቆሎላ በማየቴ ነው። ዳዊት መጥቶ አይደል እንደ አንተ ማን አንገትን ምቆርጣለው ዛሬ በተገዳደርከው በሰራዊቱ ጌታ በእግዚአብሔር ስም መጣባል። ዛሬ ደግሞ የኢየሱስ ስም አለሽ። አሜን በልኝ። ዛሬ ይህንን ተራራ ማትናገሩት ከሆነ ይናገራቸዋል፣ ያደክማቸዋል። አሜን። አየህ ይሄ ተራራ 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 ሁሌ አለ። ሁላችንም አገልጋይ ብትሆን እሹ አለ። ልካች ደም እንደፈሳ ሴት እሹ፣ ሁሉ አገልጋይ እሹ አለ። ሁሉ አገልጋይ ምንም ብታይ ነቢይ ይሁን ምን ይሁን እሹ አለ፣ እሹ አለ ሁላችን። ነገር ግን እኔና እናንተ ተራራ ተራራው እንዳያጎብጥሽ፣ ተራራው እንዳያደብቅሽ፣ ተራራው ለበር እንድትዘጋ እንዳያደርግሽ። አሁን እዛ ያቺ የፈታች ዮሐንስ ምዕራፍ 4 ላይ ፈታል ተራራ ለሷ ፈታ ምናምን በቃ በጠራራ ሰዓት ምናምን። ዛሬ በእንደዛ አይነት ኬዝ ውስጥ ያለ ምን እያልክ ነው ፓስተርዬ? ፈታ ብያለሁ። በዛ ኬዝ ውስጥ ካለሽ ነፃ ወደ እግዚአብሔር ሪስቶር ያደርጋል። እግዚአብሔር እንደገና ሪስቶር ያደርጋል እንጂ መውጣት አለብን። አየ እንዲህ አይነት ተራራ በቃ እንድትጎብጥ ያደርጋል። የዶክተር ሪፖርት በቃ መድኃኒት የለውም እንድትጎብጥ አልኩ። ዛሬ ብዙዎች ከልቤ ልንገር የሚሞቱት የሚያስቡት ሀሳብ ብዙ ይታል የሌላቸዋል፣ ግን የሚያስቡት ሀሳብ ካልተለወጠ ምንም እጅ ብትጭንለት ያ ሰውዬ በፍጹም አይፈውስ። የምታስቡ ሀሳብ መቀየር አለብን። አሜን ካል ከተቀላሳየ በጣም አሁን ስላሳየ እዚህ ላይ በጣም የሚያስገርም ዛሬ በጸሎት ላይ ያላቸው አመለካከት ይቀየራል። እዛ ቁጥር 24 ላይ ማርቆስ 11:24 ላይ ከዛ ምራን ጌታ ስለዚህ ላቸዋል የጸለያችሁትና የለመናችሁትን እንዳገኛችሁት እመኑ ይሆናል። ሃሌሉያ። አሁን በጣም እዚህ ላይ ጸሎት ላይ እንድትቀየር ያደርጋል። ምን አለ እዚህ ላይ? የጸለይሽው የለመንሽው ልክ እንደሆነልሽ እምነት ምን ያደርጋል? ሆኗል ይላል። በቃ እሱ ብሏል፣ ሆኗል። በቃ እምነት ምን ይላል? ተቀብሎ በቃ ዛት ደን ጸልዮዋን አሜን ብሎ ተቀብሎ በቃ አሜን። አንዴ ነግሬያቸዋለሁ፣ በጣም ወዳቸው ብራዘር ሂል የተባሉ ሰው እናቴ ከጸለየች መልሳለሁ አለ። እሷ ከጸለችልኝ መሄድ ነው ይላል ሁልጊዜ። ከዛ አንድ ቀን ትምህርት ቤት ልገባ ነው፣ ጸለችን ሄድኳል። ብር የለም ምንም ብር ማማም ጸለያለች። እኔ አሜን ብያለሁ። ሄዶ ተሰለፉ ቲሹ ለመክፈል ማለት አሁን ወረፋ እየደረሳቸው መጣ። መጨረሻ ላይ ከፊታቸው አንድ ሰው ቀረ ለመክፈል እኮ ብር የላቸው። ከዛ ልክ አንድ ሰው ቀርቷቸው ልክ ከኋላ አንዱ ነካ ነካ አደረጋቸውና ጌታ ይናገረኛል እንድከፍልልህ አላቸው። ምንም አሜን ብለሃል። ይጸልይ ከሆነ ታንክ ዩ በቃ ሪሲቭ አድርገሃል። አሜን አሜን ሪሲቭ አድርገሃል። ቅድም ነግሬሃለሁ። ማርያም ምን አለች? ምን ወዳት ማርያም መጀመሪያ ተከራከረች። ይህ እንዴት ሊሆን ይችላል? ወንድ አላውቅም አለ። እግዚአብሔር ያውቅም እንዴ ወንድ እንደማታውቅ ያውቃል እንጂ እግዚአብሔር ድንግል እንደሆነችም ያውቃል። ለዚህ ነው ኢሳይያስ ላይ የተጻፈው ቃል ነው እሷ ላይ ደረሰው። ድንግል ትጸንሳለች ወንድ ልጅ ትወልድ። እሷ ላይ ባረፈ በቃ እንትኑ አረፈ እሷ ላይ። ከዛ መጨረሻ ምን አለች? ነገራት ኤልሳቤት ጸንሳለች። ዋ አሮጊቷ አይ ትልቅ ኮንፈርሜሽን እኮ ነው የሰጣት ለእምነቷ።
እምነቷ እንዲበረታ ጸጋ ግንተሻና ለመጀመሪያ ከእግዚአብሔር መጨረሻ ላይ እሷ ወደ ለእግዚአብሔር ሚስታን ከዛ በኋላ አብሊቨርስ ይባለች ተቀመጠች። አየ ለምሳሌ ባለፈው ነግሬያቸው ለምሳሌ ሴት ልጅ ከወንዱ ጋር ሴክስ ታደርጋለች አለ ከባሏ ጋር ነው ሴትዮዋ ተቀበላለች አለ እስበርሙ ተቀበላለች ማለት ተቀበላለች እንደ ውስጥ ያልገባም ተላለች ገብቷል ውስጥ አየ ከዛ ያ ነገር ስለተቀበለች ምን ማለት ይጀምራ ፍሬ ማፍራት ይጀምራል ተቀበላለች አለ ከዛ ትጸንሳለች ማለት ነው ከዛ አርግዛ አላረገዝኩም አላረገዝኩም ትላለች አርግዛለች ወዶ ያያበጠ ይጋለጣለች የማይጋለጥ ነገር የለም ልክ ተቀበለች ለዚህ ራሱ ምሳሌ አራት አራት ላይ ልብ ቃልን ይቀበላል አያውን ጸልየውን መደጋገም አይደለም ጌታ አቋት ደጋግሞ አለ አትደ አዛቤን ያደርጋሉ አለ የጸል አብሶ እንትን ላስማ ምን ተዳ ማርቆስ ላይ ኖ ኖ ሉቃስ ላይ ዘ ሉቃስ ለምራፍ ማቴዎስ ምራፍ 1 ላይ ዛ ሁለት ላይ አምናቹ የጸላችሁ ለጸሎት ተቀበላላችኋል ሪሲቭ ማለት ዳስ ማይን አሜን ቢያ ጸልያለሁ አሜን ተቀበያ ደን ከዛ ንግግር መቀየር በመንገላይ ልክ እንዳብራ ለኢሳክ ስቴጎ በመንገላይ ቢላየው እሳቱ ይው የመሳቱ በጌታ አለ ሲያ ምን አለ አብራ ምን አለ አብራ አብራ መንገር ተናገረ እግዚአብሔር ያዘጋጃል አያሁን ጸልያችሁ አሜን ብላ ዛሲት በከሆነ አየ ጸልያችሁ ተለምናችሁ ልክ እንደሆነ ማመን አለ እምነት የኔ ነው የራሱ ያረጋል ዳትስ ማይ ነው አሜን ብያለሁ ተቀበያለሁ እህቴ ጸልየችልኝ አሜን ዚያውን ይጸልያል አባ ተክለ ጌታ ይባርክ ብዙ ይጸልዩ ማን ጌታ ይባርካቸው አሜን ካልሽ ሶቤት በቃ ታንክ ዩ ጌታ ተቀበያለሁ አያቸው ቅድም ነግሬያለሁ አንዳንዴ ኢየሱስን ውሸታም እንጠርቡ እሱ ያለው ነገር እሱ ምምሏ የጸለከው እንዳገኘ እንደሆነልሽ እምነት ማለት አለ ለዚህ ነው እምነት ተስፋ ስለምናረጋው እምነት ማናው ነገር ያስረዳል ያላየው ነገር እንድትረዳ ያረጋል እምነት ያላየው ነገር እንድትረዳ ያረጋል እምነት እንድትረዳ መረጃ ያስታ አየ ብዙ ሰዎች ይጸልያሉ ግን አላመኑማ ምን መጮ ምን አጋ አንድ ጊዜ አንዶ ሰዎቹ የሚጸልዩት ምንድነው ዝናብ እግዚአብሔር ተሰብስቦ ጾም ጸሎት ሃሌሉያ ጸሎት ይጸልያል ይሄው እግዚአብሔር ዝናብ አምጣ ሲሉ እንዳጋጣሚ ዞር ሲሉ አንድ የሆነች ብላቴና ጃንጥላ ይዛለች ጃንጥላ ተቆጡ ሰዎች አንቺ እኛ እዚህ ጾም ጸሎት እያደረገን ምናምን ጃንጥላ ይዘሽ ትመጫለሽ ከዛ አንድ ነገር አለሻቸው ምን ያረጋችሁ እየጸለያችሁ አይደል ታዲያ የሚሰማ አምላክ አለ ዝናብ ያመጣል ይሄ ነው አለች ይወላችሁ ምን ታያችሁ ዝናብ ያመጣል ይሄ ጸልያችሁ አያችሁ አንዳንዴ ጸልያርኩ ዛሬ ስጤ ኢትዮጵያ ዘይ ጸልያለን ምን ነው ችግሩ ማመናምነ የጸለከውና አሜን ብለ መቆም አለ ጸሎት ሆኗል ጌታ የኔ አባት የሚሰማ ለዚህ ነው አብሷ ሳያያቸው አንድ ቦታ እንትን ላይ መዝሙር እንትን ላይ እንደዚህ እንትን ላይ ማለት አቲንክ እንትን ላይ መዝሙር አቲንክ 94 ላይ ኦኬ 94 አቲንክ ቁጥር 11 ላይ ጆሮ ተከለ አይሰማ ምን ይላል አይንስ ተከለ አይ ምን ይላል እግዚአብሔር የሚሰማ ማለት ጻርቃብሶ ዘመዝሙር 34 ላይ አነብላችሁ መዝሙር አቲንክ እንትን ላይ መዝሙር 34 17 ላይ ኖ እንትን ላይ አቲንክ መዝሙር ነው መዝሙር 94 9 ላይ ጆሮ የተከለው አይሰማ ምን አይንስ የሰራው አይ ምን ይላል እግዚአብሔር አይሰማም ማለት ነው አይሰማም ወንድሞች እህቶች የሚሰማ ማለት ነው ለምን አጣምሉትም ያንቺንም ባይ መገፋት ሲናይ አይሽም ስትገፋይ አይ ማለት ነው እግዚአብሔር አይደለም ጆሮ የተከለው መዝሙር 94 ላይ ፓቶግላ ጻፉ እንጂ መዝሙር 94:9 ላይ ጆሮ የተከለው አይሰማም ምን አይንስ አይዩ ቀጥሎ መዝሙር 34:17 ላይ ጻርቃን ጮው እግዚአብሔር ሰማቸው ስትጮህ ጻድቃን ስትጮህ ሰማላችሁ እግዚአብሔር የሚሰማ ማለት ነው በቃ ጸልያለሁ አሜን ብያለሁ ስራው የሱ ነው እግዚአብሔር በቃ እኔ አምኛለሁ ኤክስፔክት አደርጋለሁ ኤክስፔክት በቃ መልስ የፈለግከውን ኬስ አምነ ኤክስፔክት በቃ ይጸልከው ኤክስፔክት እኔ አስተውሳለሁ ቤት ምናምን ለመግዛት ሲያለ በቃ ምገዛው ቤት ምን አይነት ቤት ነው 3 ባዝሩም ያለው ጋራጅ ያለው እንደገና መኝታ ቤቱ አፕስቴ አልመኝታ ቤቱ ጋር ኮኔክት ሆነሽ በአንደኛው ሬስቶራንት
በቃ ሲዩ አለ ማለት ከዛ ለመናገር ጀመረ ግን ማይ ያንን ነው ቤት ስፈልግ እሱ ነው ያ that's my house ከዛ በኋላ ያ ተወለደ መጣ ያልኩት ነገር ደሞ አካባቢ ጸጥ ያለ ጸጥ ተስፍራ በየ ሰዛ ስመጣ ጎረቤቶቹ ሁሉ ክርስቲያኖች በቃ ደስ የሚል ኮሚኒቲ ምናምን ያለው ለምን መሰለ ጻድቃነ ስትጮ ተሰማል እንግዴ ልጅ አይደለም እንግዴ ልጅ አይደለሽም እግዚአብሔር የሚሰማሽ አምላክ ግን ካላመንከው እንደሚሰማ የጸለከው ለምን ጻድቃጮ እግዚአብሔር ሰማቸዋል የጻድቃን ሰው ጸሎት በስራው ማመን አለባችሁ መንመድ መደጋገም አይደለም ዛሬ ኢትዮጵያ ይጾማል ይጸልያል ማለት ነው እኔ ፓስተር ባይቀመነ ግን ምንድነው ታዲያ ማው ነው ግን አምናችሁ አልተቀበላችሁ ማይቻላችሁ አሜን አላችሁ አሜን ብለሽ ንግግርሽ አልተለወጠም አሜን ብለ የሚቀጥለው ፓርት ምስጋናው ሳልገባ በጸሎት በምልጃ ከምስጋና ጋር እምነት ሁሌ ያመሰግናል እምነት ሁሌ ኔጌቲቭ አለኝ ነው የሚለው እምነት የለኝንም ማያቀር እምነት ታሞ ከሆነ ቃሉን ነው የሚናገረው አምኖ ማለት ነው ቃሉ ብቻ ምን አምነ ያንቃ መናገር አያውን ሴት ልጅ ለምሳሌ ካረገዘች ተቀበለች አልጓደም ልክ ቃሉ ልክ እንደስበር ነው ልክ እንደዛ አይ ከተቀበላላ ተቀብላ መናገር ትጀምራለች ምን እየተዘጋጀሽ ልጅ ለወልድ ነው ልጅ ለወልድ ነው እየተዘጋጀው ነው ምናምን አየ እምነቱን ላይ ይዘጋጅ አሜን በዛለ ጸሎት መቀየር አለበት መጸለይ ብቻ አይደለም አሜን ብላ ታንኪው ተቀብያለሁ ሆኗል በቃ ፋዚ አባይ ስለሰማኝ አመሰግናለሁ ሆኗል በያ ልብ ነው መቀበል አለበት በልብ ነው ማመን አለበት በአምሮ አይደለም አምሮ ዳብ ዳብ ጋር ዳምፕ ያረጋል እንዴ ምን እንዴት ይሆናል ሐሳብ ይመጣል አምሮ እንዴ መቼ እንዲሆን ቆሎ ያስፈራራ አምሮ ነው ያሰበው አምሮን ነሱን መማሱ አምሮ ድርዬ ነው አይደል ተምረና አምሮ በቀን ኦልሞስት ከ4000 ሐሳብ ላይ አንፍምባል እኔ ባምሬ ያለፍኩ ያሰቡን ሐሳብ ነኝ እንዴ አይደለም እሱን ማፍረስ አለብህ በእግዚአብሔር ቀጥ ላይ ከፍ ያለው አምሮ ምሽክ ለዚህ ነው 24/7 ሪኒው ማምሮ ማረጋል አሜን አሜን መዝሙር 34 ላይ ምን አለ ጻድቃን ጮሁ ከእግዚአብሔር ምን አለ አራት ነጥብ ይሰማሻል እንግዲህ ልጅ አይደለም ወደ ጌታ ከመጣ ልጅ ነህ ቀድም ነገርኩ እኮ በእምነት ሁላችንም የእግዚአብሔር ልጆች ነን አሳያለሁ አሳያለሁ የእግዚአብሔር ልጅ ነን የእግዚአብሔር ልጅ ነን አሜን የእግዚአብሔር ልጅ ነን ሌላ አላሳያችሁ ኃይል እንደሆነ እምነት ውስጣችን እንዳለ አየ ይሄ ኃይል እንትን ላይፌሶ ምዕራፍ 3 ላይ ላሳየ እንግዲህ በእኛ ውስጥ እንደሚሰራው ኃይል መጠን ከምን ለምነው ከምናስበው እጅግ አብልጦ ሊያደርግ ለሚቻለው ሊያደርግ ለሚቻለው በርሱ በቤተ ክርስቲያን በክርስቶስ ኢየሱስ ከዘላለም እስከ ዘላለም ክብር ይሁን አሜን በምን አለ በእኛ ውስጥ እንደሚሰራው ኃይል መጠን ማሃዶ ራባዲ ጋሳታ እሰበዛ ኃይል አለው ሲስማ ኃይል ነው እምነት ኃይል ነው ይላል እሰያ ባይ መጣ ሃሌሉያ ተመሰገነ ይሁን ኃይል ይመጣል ፓወር ኃይል አሁን እዚህ ሀገር አየ ሁሉ የራሳቸው በየስቴቱ የራሳቸው አላቸው ማለት እንትን ውሃ ያዘጋጁ ማለት እንደ ሀይቅ ምናምን በየስቴቱ ምናምን ብትሄዱ አላቸው ከዛ ነው ኃይል የሚያወጡት ማለት ምን ችግር የለባቸውም ኃይል ባለፈው ዜና ድርግም ያለብኝ ወዲያው እዚህ ሀገር ተከተባለ በጣም ይቅርታ ብለ ወዲያው ነው መጥቶ የሚሰሩት ሰምተን ችግር ካለ በጣም አንተን ቦስ እንዴት መብራት ጠፋ ምናምን ስትላቸው ይቅርታ በዚህ ሰዓት እንጨል ይሰራል ምናምን ደርሰን በጣም ምናምን እንጂ ምናምን አስጠብቀው ምናምን እንደዛ ብሎ ነገር የለም አሁን በኔና ባንቺ ውስጥ ኃይል አለ ታውቃለህ ይሄ ኃይል እምነት እግዲህ ኃይል ቀድም ነገር ያለው ይሄ ኃይል እንዳይሰራ የሚያደርገው ይቅር ያለ ማለት ካለ ሾርት ያደርጋ ይቅር ማቲ ከሆነ ለምን መሰለ እዛ ኤፌሶ ምዕራፍ 4:32 ላይ እግዚአብሔር በመጀመር እርስ በርሳችሁ ቸሮችና ሩሩ ነው አየ ሩሩ ስትሆን ሞኝ ነህ ማለት አንደሉ ሞኝ ተመስሏል ሩሩ ስትሆን ፓስተር ተስፋ ያለኛ ነው በጣም ሌባ ነው ድሮ እንደዛ ክምሩነት እንደዛው ነገር የለም ግን አንተ ሩሩና ገና በክርስቶስ ይቅር እንዳለ ይቅር ተባባልን ገር ሩሩና የዋ ከዛ ይቅር አየ አሁን ይቅር ያለ ማለት ይወት እምነታችሁ ይሄ ኃይል ይሄው በውስጥ ያለው ኃይል ሾርት ያደርጋል አይቀደም ነገር ያለው ቃል ትክክል ካልሆነ ምትዋሽ ከሆነ እምነት ያሳ
ከልብ እምነታችሁ ልፍስፍስ ማጥንቴ ከልብ ልንገራችሁ ልፍስፍስ የሚለው ቃሉ ትክክል አይደለም። በዚህ ሰዓት እመጣለሁ አለ አይመጣ እደውላለሁ አለ አይደውል ግን አላወቀም ችግር እንደማመጣበት ቃሉ ሞትና ወት አንደበት ላይ እንዳለ በቃል ተጠመርክ በቃል ተያዝክላት ምሳሌ 6 ሁለት ላይ ቃል ያጠምዳ ቃል ትክክል ካልሆነ ህይወት ትክክል አይደለም። የጤና ህይወት ሁሉ ይበላሻል። አይትክክል ሆነ አለበት አሜን። አሁን እዚህ ላይ ምን አለ? በእናንተውስ እንደሚሰራው ኃይል መጠን አሜን። ቀደም ነገር ያለው 11 23 ላይ ማርቆስ ላይ ለተራራው ደስ ይላል ለተራራው ማርቆስ 11 ማርቆስ 11 24 ላይ ቀጥሎ በጸሎት አለ አሜን ብለ ተቀበል። 25 ላይ በጸሎት በቆማችሁ ጊዜ ማንንም ወንድሙን ይቅር ካላለ ይቅር ይበል ይቅር ባትን ሀጣታችሁን አይዛለ ብዙ ያልገባዛ ሰው አለ ይቅር ባትን ጌታ የት ቦታ ነው እንደተናገረው ይቅር ባትን አጣትን ይቅር አይለም እንዴ? እንዴት ነው እሱ? ምን መሰለህ እንደው አይጻርም ከጸጋ ጋር እሱ ያኛው ቃል ጸጋ የለም ማለት ነው። አንተ ይቅር ብለህ ነው እግዚአብሔር ይቅር የሚለው? እግዚአብሔር ይቅር ብሏቸዋል እንጂ ግን ላንተ ቤኔፊት ነው ይቅር የምትለው እምነት እንዲሰራ። ይቅር ያላት መራራ ውስጥ ትገባለህ፣ ከዛ ሌላ ነገር ውስጥ ትገባ፣ በቀል ውስጥ ትገባለህ። ለዚያ ዓለም ያጽምን ይልክ ምናም ዛሬ ምድራችን ላይ ብትብት የሚያደርጉት ያ አይደለ ችግሩ። ይቅር ያለ ማለት ይሁት ያ አይደለ ችግራቸው። በቃ ፌስቡክ ላይ የሚያባል ነው በዘር እየተባላ ሲኦል አፏን ከፍታ ትጠብቃለች ይላል። እዛ እንድትገባ ፈልግሃል። እሱ ፍቃድ ምርጫ፣ እሱ ምርጫ ያንተ ምርጫ ነው፣ ምርጫ ያንተ ነው። ነገ ምን እንደሚሆን አታውቅም። ሂዶን ነው ትሞር፣ ግን የመዳን ቀን ዛሬ ነው። ካልዳንክ ዛሬ ወደ ጌታ ካልተመለስክ ግሩ ያንተ ምርጫ ነው። መምረጥ አለብህ። you have to choose ህይወት የመምረጥ ጉዳይ። ፓስተር ተስፋዬ መረጥ። ፓስተር ተስፋዬ መርጧል። ስንት አልጎ ቄራ ልጅ አልቋል። ስንት አንበሳ አንበሳ አንዱን ፓስተር ተስፋዬ ነበር። ዘ ግን በቃ መረጥ፣ ጌታ መረጥ በቃ። ስለዚህ ይቅር ኃይል ኃይል እንዲሰራ በውስጣችሁ ይቅርታ ህይወት ቼክ አለ። አያችሁ ልክ እምነታችሁ እንደሚሰራ የይቅርታ ህይወታችሁ መስራት አለበት፣ ወርክ ማድረግ አለበት። ቃላችሁ ትክክል መሆን አለበት። እግዚአብሔር ነው የሚሰማው። እግዚአብሔር እኮ ሰማቸው ይላል እግዚአብሔር እስራኤሎችን። ይሄ ህዝብ እስከ መቼ ያምንብኝማ? ኢያሱና ካሌብ እንገባለን እንደ እንጀራ ይሆኑልናል። ማስካባዲ ጃቶ ራዳስካ አሜን። እንደ እንጀራ ይሆንልኛል። ይሄ ዶክተር ሪፖርት እንደ እንጀራ ይሆንልኛል። እነዛ ግን እንዳንበጣነናል። በቃ አላመኑ፣ አልገቡም። በቃ ስለዚህ እምነታችሁ ምንድን ነው የሚሰራው? ይሰራል። መዝሙር 33 ቁጥር ሳቲንክ ስንት ላይ 74 ላይ እንደዚህ ይላል፣ እግዚአብሔር ቅን ነው። 33 ሳቲንክ 14 ላይ ነው፣ እግዚአብሔር ቅን ነው፣ ስራ ሁሉ በእምነት ነው ይላል። እግዚአብሔር ስራ በምንድን ነው? በእምነት ነው። እግዚአብሔር ስራ ሁሉ ምንድን ነው? በእምነት ነው። ቶሎ ጨረስ። አሜን። ስራ ሁሉ በእምነት ነው። ሌላ ላሳያችሁ እንትን ላይ ሳቲንክ መዝሙር ላይ ቀደም ነግሬያቸዋለሁ። እምነት ይናገራል ብያቸዋለሁ። እምነት ሁሌ ይናገራል። ሁሌ መናገር አለበት። ሁሌ ተናገር ይሆናል። ጳውሎስ ምን አሉት? ሄርሜን አሉት። ይሄ ያመነ ሰው ሁሌ ይናገራል። ሁሌ ቢያወራ ስለ ኢየሱስ ሲናገር ምንም አያፍርም። እንትን ላይ ላሳያቸው እንትን ላይ አቲም ሁለት ቆሮንቶስ 4:13 ላይ ነገር ግን አመንኩ ስለዚህ ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን እንናገራለን። ምንድን ነው የምትናገረው? ጻድቅ እንደሆንክ ትናገራለህ። አይም ራቸስ አብሶ እዛ ሮሜ 10:10 ላይ ሰው በልቡ አምኖ ይጸድቃል በአፉ መስክሮ ይድናል። ምንድን ነው የምታምነው? ጻድቅ እንደሆንክ፣ ራቸስ እንደሆንክ። በቃ ጻድቅ ነኝ አምናለሁ፣ ራቸስ ነኝ፣ ራይት አግኝቻለሁ በእግዚአብሔር ዘንድ። አይ ሃቭ ራይት ቱ ቢ ስታር፣ አይ ሃቭ ራይት ቱ ቢ ሂል ማለት ነው። አየ ስሩ ዘ ብለድ ኦፍ ጂሰስ በደሙን የጸደቀ አይ አም ጻድቅ ነኝ፣ ራይት አለ። የምናገረው ምንድን ነው? ቅድም ነገር ለተራራው መናገር አለብሽ። በቃ ይመጣል ትክክል ያልሆነ ነገር በትክክል መሆን አለበት፣ መንገድ አለብሽ። ለተራራ ለሚሰማ ስሜት አይ ዶንት ኬር። እንዲህ አይነት ሰይጣን ፊሊንግ ያመጣል አንዳንዴ። በቃ እናንተ ዳውን ያደርጋቸዋል። መናገር ስፒክ መናገር አለብሽ። አመንኩና ተናገሩ። አሜን። ቀጥሎ ምናምን መዝሙር ላይ 116 ቁጥር 1 ላይ አመንኩ ስለዚህ ተናገርኩ። አሜን። አሁን እምነት ይናገራል። አሁን በእህል ጨርስላ የሆነ እየጨረስኩ ነው ያለሁት። እኔና እናንተ እምነት ከመምጣቱ በፊት ከህግ በታች ተዘግተን ነበር። አሁን ልዩነቱ በጣም እዚህ ላይ በጣም አስብ ነበር። ለጴንጤም ዛሬ ትልቅ መልዕክት ሆኗል። አሁን ያለው እምነት ነው ዘመን ነው ያለው እንጂ ህግ ዘመን አይደለም። መጥቶ ኢየሱስ ከህግ አፋቶናል። ህግ አለ እንዳትረ ህግ እስከ ክርስቶስ ይመጣል። እሱ ለኃጢአተኞች ነው።
እሱ አንዴ ጥሞቶስ ምራፍ 18 ላይ አንብብ። ለጻድቁ አይደለም ግን አሁን ህግ መጣ እናሳያችሁ እንት ላይ አቲን ጋላታ ምራፍ 3 አንት ላይ 323 ላይ እንደዚህ ይላል እምነት ኦኬ እምነት ሳመጣ ሊገለጥ ላለው እምነት ተዘክተን ከህግ በታች እንጠበቅ ነበር። አየ እምነት ከመምጣቱ በፊት የት ነበር? ከህግ በታች ነበር። ከህግ በታች ያሉ ከህግ ማን በታች ናቸው? ህግ አዝባችን አልኩ ኢትዮጵያ ህዝብ ኤርትራ ህዝብ ከህግ በታች ነው። በብዛት ነው ከህግ በታች ነው። እርግማን ውስጥ ነው ያለው። አየ አሁን ከዚህ ወደ ጌታ መጥተ ዳግም ስትወለድ ከጸጋ በታች ትሆናለህ። ዳግም ካልተወለድክ ዮሐንስ 3ን አሜን ካላል ዳግም ካልተወለድክ አልተወለድክም መወለዳት ጌታ ብሏል። ጌታ ነው ያለው ማርያም ያለችው ከሰማችኋት እሱ ያላችሁን አድርጉ ነው ያለው። እሱ ምን አለ? ዳግም ተወለደዋል። ዳግም ካልተወለድክ አልተወለድክም በቃ አልተወለድክም። እምነት ከመምጣቱ የት ነበር? ምን አለ? ከህግ በታች እንጠበቅ ነበር። ቀጥላ እንደዛ አለ ኦኬ እንጠበቅ ነበር ተዘተን ከህግ በታች እንጠበቅ ነበር እንደዛው እምነት እንጸርቅ ዘንድ ኦኬ ህግ ወደ ክርስቶስ የሚያመጣ ሞግዚት ነው። አሁን ተመልከቱ እምነት መጥቷል። ከእንግዲህ ወዲህ ምን አነሳለ? በእምነት ከሞግዚት በታች አይደለም። ከአምነ እምነት መጥቷል። ከእንግዲህ ወዲህ እምነት መጥቷል። ከሞግዚት በታች አይደለም። እምነት መጥቷል። አሁን እምነት ነው የሚሰራው ህግ አይደለም። እምነት ህግስ ካለ አብሶ ዘ ጋላትያ ምዕራፍ 5 4 ላይ በህግ ስራ ሊጸድቁ ከክርስቶስ ጸጋ ትለያለ ከጸጋው ተወርቃለ። ህግስ ከገባ ወድቀሃል። አንድ ጴንጤ ህግስ ከገባ ወደቀህ። ለምሳሌ የዳንከው በጸጋ ነው። ኢፌሶን ምዕራፍ 2 8 8 ጸጋው በእምነት ነው ያለው። አሁን ማለት ወደ ህግ ሞግዚት ምንድን ነው? ወደ ክርስቶስ የሚያመጣን ሞግዚት ነው። አሁን ከሞግዚት በታች አይደለንም። በኢየሱስ ክርስቶስ ምን አለ መሰለህ? ላይ በኢየሱስ ክርስቶስ የእግዚአብሔር ልጆች ነን። ሁላችን በእምነት በክርስቶስ የእግዚአብሔር ልጆች ነን። አሁን ከሞግዚት በታች አይደለም። እንዳትረሳው በጣም ልናገር የፈለኩት ህግና እምነት ከህግ አይደለም ይላል ገላትያ 3 ላይ። አሁን ይሄን ጴንጤ መለየት አለብህ እንጂ በህግ ስራ ገላትያ ምዕራፍ ላይ ተሸወዱት ይሄን በእምነት በእውነት መስማት ነው። በህግ ስራ መንፈስ ቅዱስ ልትቀበላል። ህግ ስራ ውስጥ በእምነት መታዘዝ ነው እንጂ አሁን በህግ ስራ አይደለም። አሁን በእምነት ነው እናና ህግ ውስጥ መውጣት አለ። ይሄን አድርጌ እግዚአብሔር ሙቭ እንዲያለ እንዲንቀሳቀስ እንዲመለስልኝ ጾሜ እንዲመስል ማሳጸል እግዚአብሔር ይመልስልኛል ወና መጥል ከሆነ እስቲል የሆነ ስራ ውስጥ ነው ያለው። እግዚአብሔር አሁን ስራ ውስጥ ገብታ ህግ ውስጥ ገብታ እግዚአብሔር ግን እንዲህ ወደዋ እንዲሁ ነው የሚያደርግ። በነፃ ነው ጸጋው፣ በነፃ ጊፍት ነው። እሱን አሳያለሁ በኋላ መጨረሻ ላይ። አክሰስ ራሱ የምታደርገው የምትገባው በእምነት ነው። ከዛ ከህግ ማይን መውጣት አለብን። ከህግ ጸጋ፣ ለዚህ ነው ጸጋውን በጥበብና በአእምሮ አበዛልን ይላል። ህግ አእምሯችሁ ከህግ ካልወጣ ህግ ውስጥ ያሉ የሚፈርዱ የሚኮንኑ በትዳር ውስጥ ማጋራለች ሚስት ወይ ያማንድናት ወይ ባል እሱ ነው የሚኮንን ባሏን የምትኮንን ዲማንድ የምታደርግ ምናምን ህግ ሁሌ ዲማንድ ነው። ጸጋ ግን ሰፕላይ ነው። አየ ህግ ጸጋ ሆን አያ እምነት መጥቷ ነው። በእምነት ነው እግዚአብሔር ደስ ያለው። በእምነት ነው የምንኖረው ጻድቅ። በእምነት ነው እሱ ደስ የምናሰኘው። ሌላ በምንም አይደለም። ልዩነቱን ማወቅ አለባቸው እምነትና ጸጋ ህግን። አንዳንዱ ስራ ውስጥ ይገባል። እኔ ሰምቻቸው ነው ሰዎች ማጾመን ጸልዬ ነበር ሞተ ምናምን ሰውየው ጸልዩለት እንዴ ተስካር ምን አያ ስራ ውስጥ አድርገ በኋላ አንተ ጸልዬ ጾመ እግዚአብሔር እንዲፈውስ አረ ተው ፈውስ የልጆች እንጀራ ነው ነፃ ነው እንጂ ህግ ስራ ውስጥ መግባት እምነታው የምትቀበሉበት ነው። ልዩነቱን ማወቅ አለበት። እኔ ማሳት ስለ ጾምኩ አይደለም እግዚአብሔር ሙቭ የሚያደርገው። ኖ ፓስተር የምን ያክ ነው ጸሎተ በደም ከናንተ ብር ጸልያለ በደም ጸልዩ ጸሎት አላችሁ ነብር እግዚአብሔር ሙቭ ላደረገው በጸሎት እምነቴ ሙቭ ያደረገው እግዚአብሔር እኔ ነው ሙቭ የሚያደርገው። ምጸልየው ለኔ ነው ተክተ ጸልያ ወደ መከራነት ገባ ምጸልያ ነው you have to pray every day ሁልጊዜ ጸልይ ነው ሳታቆርጥ ምን ግን ህግና እምነትን ካለየ ማት ጴንጤ ሳየው ማት ቤተክርስቲያንም ሳያቸው ብዙ አይደለም ከልብ ልንገር፣ አብሶ በኢትዮጵያ በኤርትራ ማት ነው ማለት በአሜሪካ ማለት ነው። ከዛ ማይንድ ካልወጣ አየ አክሰስ የምታደርገው በእምነት ነው።
እምነት ነው እግዚአብሔር ደሳለው ህግ ውስጥ ሆና ከህግ በታች ካለ እርግማኑስ ነው ያለው ገላትያ ምዕራፍ 3 10 በደንብ ባንብበው እርግማኑስ ነው ያለው አሁን ከህግ ጌታ በስጋው ገሎ አፋቶናል ተፋተናል አሁን እምነት መጥቷል በፊት ተዘግተን ነበር አሁን ግን እምነት መጣ እምነት መጥቷል ሁላችንም በክርስቶስ የእግዚአብሔር ልጆች ነን እንደውም ዛሬ ቀጥሎ እንደዚህ ያለምላችሁ ነዚህ ካለ የእግዚአብሔር በክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁሉ ክርስቶስን ለብሰናል ይላል አሁን እኔ በእምነት የእግዚአብሔር ልጅ ነኝ በእምነት ድኛለሁ በእምነት እኖራለሁ በእምነት ሁልጊዜ ኑሬ ፓስተር ተስፋዬ በእምነት የእምነት ቃል ቤተክርስቲያን ቸርቻችን የእምነት ቃል እምነት ቃል ወንጌል ቤተክርስቲያን እምነት እምነትን ምታስተብር አሜን በለኝ ኢየሱስ ያደና ከአንድ ቦታ ላሳያችሁ እና ጨርሳለሁ አሁን እምነት መጥቷል ብያቸዋለሁ በፊት ከህግ በታች ተዘግተን ነበር ህግ ነበር አቁቆ ሙሴ እኮ ህግ ይዞ መጣ ኢየሱስ ግን ጸጋና እውነት ይዞ መጣ አሁን ይሄ ጸጋና እውነት ምትድነው ኤፌሶን ምዕራፍ 2 ላይ ነግሬያለሁ ጸጋው በእምነት አዳነ አይ እምነት ያስፈልጋል ለትድን አሁን ጸጋው ለመዳን የሚያስፈልግ እምነት ከሌለ እንደተደናል አየ ስለዚህ እምነት ታገኛለህ ለዚህ ነው ወንጌል ካልተላኩስ እንዴት ይሰብካሉ እንዴትስ ያምናሉ ላ አየ ያላመኑትስ እንዴት ይጠሩታል ኢየሱስን ካላመንከው አትጠራው ጴንጤ ሞኝ ሞኝ ነህ ጴንጤ ብቻ አይደለም ኢየሱስን የሚያምን አንተ ስላላመንከው ነው ኢየሱስን ያላመኑ እንዴት ይጠራሉ አንድ በጣም ያሳያችሁ መጨረሻ ላሳያችሁ እንትን ላይ ሌላ ጌታ በሁለት ነገር ተደንቋል እንዳትረሱ አንደኛ በማመን ሉቃስ 7 ዝላቻል እንዲህ አይነት እምነት አለየማል ሁለተኛ ደግሞ ባለማመን ማርቆስ 6 ላይ ባለማመናችን ምክንያት ታምር አሁን ባለማመን ትልቁ ጌታ ይቅር ያላለው ኃጢአት አለማመን ነው ይሄ በመንድነው እና እናንተ ይቅር በለን ጌታው ንሳብ ነው አለማመን እንርዳ ጌታው አለማመን ይቅር በለን ልክ ያ ሰውዬ ነው ጌታ አምናለሁ አለማመን እንርዳኛ ጌታ የሚደነቀውን ኢየሱስ አልተለወጠም ቅድም አልኳችሁ አይደለ እንጠማማ ትውልድ እስከ መቼ እንዴት እኔና እናንተ ምን ያህል ታግሶናል ምን ያህል በቤተክርስቲያን ውስጥ ታግሶሻል በእምነት አለማደጋችሁ አየህ ምጣማ እስከ መቼ ከእናንተ ጋር ታገሳለሁ አየህ ማደግ አለ በእምነት ካላደጋችሁ መንፈሳዊ ሕይወታችሁ አያድግም ንግግራችሁ አያድግም ዛሬ ንግግር ሁሉ አለማመን የምትናገረው ስላላደግን ያመነ ሰው እምነት ነው የሚናገረው ያመነ ሰው ሁሌ አለኝ ይላል ያመነ ሰው ሁሌ ድልን ያመጫል ድልን ይናገራል አለኝ ይበዛልኛል ሁሉ አለኝ ያመነ ሰው ማለት እምነት ሁሌ ችግር ያወራል ችግር ኔቨር የለኝንም አያውቅም አለኝ ይበዛልኛል አምላክ እያለ ይናገራል እግዚአብሔር አሁን እምነትን አይቶ ያዘጋጀው ምናምን ስለ ኤልያስ ቁራ ሲመግባል ነበር መናካቸው ኢትዮጵያ ህዝብ ኤርትራስ ያቺ ባለቀ ቤት ገብቶ 3 አመት ተኩል አልበላ በእምነት አሜን የመጨረሻ ተክለስታችሁ ኦሮሜ ምዕራፍ 5 አንድ ላይ እንግዲህ በእምነት ከጸደቅን በክርስቶስ ኢየሱስ በእግዚአብሔር ሰላምን እንያዝ አሜን ወደዚህ ወደ ቆምንበት ጸጋ በእምነት መግባት አግኝተናል አራት ነጥብ በእምነት መግባት አገኘው ወደዚህ ወደ ቆምንበት ጸጋ አክሰስ ምታረጋ በእምነት በእምነት በቃ ምን ማለት ነው ወደዚህ ወደ አለቀው ሥራ ጸጋ ወደ ጨረሰው ሥራ ምትገቡት በእምነት ፓስተር የፓስተር ዘመን ጾሙልኝ ጸልዩልኝ ተሳስተ ላስተር ከህግ በታች ነች ያለችው ሲዛን ደሎ እኔና እናንተ ከጸጋ በታች ነን እዚህ ላይ ጾምና ጸልይ አለ ወደዚህ ወደ ቆምንበት ጸጋ ጾምና ጸልይ ብሎ በእምነት አክሰስ ታረጋለህ በእምነት ያለቀው ሥራ የኔ ነው በእምነት እግዚአብሔር ሆይ በእምነት አየህ እንዳልተሳ ጸጋ ሥራ ሰርቷል እምነት ይቀበላል ያዲስ ኪዳን ሪስፖንድ ምንድነው አብሊፍ አርሲቭ ታንክ ዩ አምናለሁ እቀበላለሁ አመሰግናለሁ በቃ ታንክ ዩ አምናለሁ እቀበላለሁ በቃ አሁን እምነታችሁ ምትቀበሉበት ሪሲቭ ምታረጉበት ሌላ ጻድቅ ነህ በእምነት ነው ዝኖረው በህይወት ኖራል ይሄ እምነት ጋሻ ነው አምሶ ዛው ኤፌሶ ምዕራፍ 6 ላይ እኮ የእምነትን ጋሻ ይላል ምትዋጋበት አሜን ስለዚህ እምነት ባስተምረው ብሎ አብሶ ቸርቻችን 7 ክፍል ያስተማርኩት አላብ እምነት ደስ ይለኛል በእምነት በጣም በእምነት ብራዘር ገን እግር ስቁጭ ቤተመረ እምነት ነው ጌታ ሄደ ህዝብ ልጆች ህዝብን እምነት አስተምር ነው ያላቸው ጌታ ነው 8 ጊዜ አይተውታል እምነት አስተምር እምነት
ምክንያቱም ወገኖቼ በዚህ በመጨረሻ ዘመን እንደውም አብሶ ዛ ሉቃስ 10 18 ቁጥር 6 የሰው ልጅ ዳግም በመጣ ጊዜ እምነት ያገኘውን ይላል። ያገኝ ምልታለ ምትፈተኑት እምነታችሁን ይፈተን ምትደክሙት በእምነታችሁ ነው። እምነትሽ ልፍስፍስ ካለ ቼካሪ ንግግርሽ ንግግርህ ድካም ይያወራ ነው ሰንፍና ይያወራ ነው ያፍን ጠማማነት ካንተ አስወግድ ይላል። እምነትሽ ልፍስፍስ ካለ እምነትህ ቃል ትክክል አይደለም ወይ ታማለ አመትን አስወግድ አይደለም ነው ዘመን ተንኮልን ክፋትን አስወግደ ጌታ ቸር መሆኑን ቀምሰ ከሆነ ይሄን ለማደግ ይሄን ቃል ተመይንም ነው የእግዚአብሔር ቃል። ስለዚህ ወገኖች ይበቃኛል። ዛሬ ሰዓት እንደም ተለውጧል። ጌታ ኢየሱስ ጌታ ነው። አሜን። ኢየሱስ ያድናል። አሜን። ጌታን ያልተቀበልክ ወስን ያልወሰን ዛሬ ይሄ መዳን ቀን ነው። የምትድነው በእምነት ነው። ገባ? ሌላ በምንም አይደለም። እግዚአብሔር በቃ ደስ የሚለው የሚያየው እምነትን ነው የሚያየው፣ ልብን ነው የሚያየው። እምነት ደግሞ ልብ ላይ የሚፈጸም ነገር ነው። ሰው መልክ ያህል እግዚአብሔር ልብ አይ ልብ ላይ ያለ ነገር ነው፣ አእምሮ ላይ አይደለም። ሁለት ነገር የአእምሮ እምነት አለ፣ የልብ እምነት አለ። የአእምሮ እምነት በአምስቱ ሐሳት ነው የሚሄደው። እምነት ስድስተኛ መሆን አለበት፣ ከአምስቱ በላይ መሆን አለበት። ከአምስቱ ሐሳት በላይ በቃ እሱን ዶሚኔት ማድረግ አለበት። እነዚህ አምስቱ ለዚህ ነው ሁል ጊዜ ታምነን በእምነት በማየት አንመላለስ። ሁል ጊዜ በእምነት እንደሆነ ሁን አለዛ ጌታ ይገስጻል። ጌታ ልክ ቶማስን እንደገሰጠው ይገስጻል። በቃ በቃሉ ይገስጽ ጌታ፣ በበሽታ ይገስጽ ጌታ። በአዲስ ኪዳን የለም በበሽታ ይገስጽ፣ በቃሉ ይገስጻል። ኮሮኮማ ጌታ እስከ መቼ ድረስ አታምኑ እያለ ደቀመ ይገስጣቸው። እስከ መቼ አታምኑ? አቤታ ጌታ እንዴት ትግስቱን ጌታ ነው የፈተኑት ማለት ነው። እኔና እናንተ ዛሬ ስንት ዓመት ቸርች ውስጥ ተቀምጠህ ቁጭ ብለሽ ምናምን በእምነት ማደግ። አሜን። በዚህ መጨረሻ ደጉ ኢየሱስ ጌታ ነው አትጨርሻለሁ። ዛሬ ያልወሰነ ሰው አጭር ጸሎት ልጸልይ። ጌታ በፓልቶክስም ያልወሰን ወስን። በዚህም በሚሄደው በሙሉ በማት ቦታ ይሄዳል። ማት ግሩፕ አለኝ ብያቸዋለሁ። ማት አለ ይሄዳል። በሜሴንጀር ላይ ራሱ ማሲ ሰዋለሁ ይሄዳል። በቫይበር በሙሉ ለምትላቆች በጣም ደስ ይለኛል። እግዚአብሔር ወንጌላችን ስሙ፣ ጆሮ ያለው ይስማ ነው ያለው። አለዛ እንደ ነው ዘመን ስትበላ ስትጠጣ ድንገት ከመጣ ኢየሱስ በኋላ ጉድ እንዳይፈላ። ስለዚህ ይሄ ቀን የመዳን ቀን ነው። በዚህ ፌስቡክ ላይ ያባላ ያባላሽ ያለሽ ጌታ ነው የሚሻለሽ። ጌታ ይሻልሃል ብላ ጌታ ይሻልሃል፣ ኢየሱስ ይሻልሃል። ጌታ ነው በቃ ከሞት የሚያድን ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ ያድናል፣ ያድናል። ኢየሱስ ማለት አዳይ ማለት ነው። ክርስቶስ ማለት የተቀባ ነው። ኢየሱስ ካላዳነ ሌላ ማን ማለት አዳኝ? እግዚአብሔር የላከለ አዳኝ ማርያም አይደለችም፣ መልአክ አይደለም፣ ምትጠራቸው አይደሉም፣ ኢየሱስ ነው። በቃ የሚያድነ ኢየሱስ ብቻ። ጌታ ማርያም ያለችው እሱን ስሙን ያለች ታስተዋል ማለት ነው። ኢየሱስን ከሰማ እኔ በር ነኝ በእኔ የሚገባ ይድናል። በሱ ከገባ ትድናል። አለዛ መዳነት ከኃጢአት ካልዳንክ የኃጢአት ኮንሽስ የሆነ ይሄ ህሊና ከሞተ ስራ ህሊና ካልነጻ በደሙ አልነጻ እግዚአብሔር ማምለካችን። ስለዚህ ኢየሱስ ያስፈልጋቸዋል። አጭር ጸሎት ወስድ ዛሬ። እኔ የምጸልዩን አጭር ጸሎት ከኔ ጋር ተስማሙ። ከኔ ጋር ሬዲ ለጀመረ ፓርቶኩስ አለ መሄድበት ቦታ ሁሉ እጅን አሳና ዛሬ መዳን ቀን ጌታ እንቀበላለን ባል ተቀበለው። ጌታን በልብ ተቀበል። ልብ ልጅ ሆይ ልብን ስጠኝ ነው የሚለው። እዛ ቲንክ ምሳሌ ያ ቲንክ 23 26 ላይ ልጅ ሆይ ልብን ስጠኝ። ገንዘብ አላለ ልብን ስጠው። ከዛ ልብ ከተቀየረ ይቀየራል። እሱ እውነት ከእሱ እውነት ነው። እውነት ከገባ ይቀየራል። አሜን። ልጸልይ ሬዲ ነው። ጌታ ኢየሱስ ሆይ በደሌን ኃጢአቴን ሁሉ በደምህ ጠብልኝ። ከዚህ ሰዓት ጀምሮ አምናሃለሁ እቀበልሃለሁ። ስለተቀበልከኝ ልጅ ስላደረከኝ አመጻየን ኃጢአቴን ሁሉ ይቅር ስላደረከኝ አመሰግናለሁ በኢየሱስ ስም አሜን። በቃ አጭር ጸሎት፣ አጭር ጸሎት። ይህን ተጸለክ መመሪያ ሰጥሃለሁ። ጌታን ከልብ ከተቀበል የመጀመሪያ ስራ ዮሐንስ ወንጌል ማንበብ፣ ሁለተኛ ቻምሮ ስቱብናት በቃሉ ሪኒ ማለት አንድ ዳግም የተለወጠ ተውለሰ አምሩ መቀየር ካልጀመረ አይለወጥም። ባት እየጸለይ ነው ባሰለ እየጸለይ ነው አትቀየርም፣ አይቀየርም። ግን አምሩ መለወጥ አለበት። አምሩ ድርዬ ነው። ሶስተኛ ይሄ ፌስቡክ ቸርች አለ፣ ፓርቲው ቸርች አለ። ቸርች ተጀምሯል። ፓስተር ያስፈልጋል። ቸርች ቸርች መሄድ አለበት። ምን ነካ? ምን እያልክ ነው? ቸርች
ቸርች ቸርች ያስፈልጋል። ቸርች ነው እንጂ ቸርቻቸው ይሄ እኮ የለ ዩቲዩብ ቸርች አይደለም ምን አይደለም። ግን ሌላም ፓስተር የቸርች ነው ያለውበት የለም። ሃሌሉያ ታንክ ዩ። ምንድን ነው ያልከው? ቸርች የለም የለም አለበት። ፓስተር ተስፋ ያለማየው ዩቲዩብ ላይ ገባና 7 ክፍል ደቀ መዝሙር ያስተማርኩታል። ሌላ ደግሞ ደህንነት ያስተማርኩታል። ተስፋ ያለማየው ፌስቡክ ከገባ ኮንታንት ላይ ፕሮፋይሉ ላይ ኮንታንት ላይ ወርድ ኦፍ ፌዝ የሚላል ሊንክ ክሊክ ስታደርገው ይከታል። ብዙ ይገባል እኛ እንትን ከዛ ሬዲዮ ሲከታል ፌስቡክ ላይ ማለት እንትን ዌብሳይት ላይ ማለት ክሊክ ስታደርገው እዛ ሬዲዮ ክሊክ አድርግላ ሬዲዮ ትገባል። ሃሌሉያ ኢየሱስ ያድናል። እግዚአብሔር እናመሰግናለን ዛሬ ስላስተማርከን። ዛሬም በኢየሱስ ክርስቶስ ስም ማንኛው ምክር አንተ የአሕዛብን ምክር ታጠፋለህ ተብሎ ተጽፏል፣ የእግዚአብሔር ምክር ግን ለዘላለም ትጸናለች። ዛሬም በኢየሱስ ስም ያንተ ምክር ይጽና። ማንኛውም ሲንገላ ዳብሎስ ስራ ምክር ሁሉ የፈረሰ ይሁን። እግዚአብሔር አባት ይህ ትምህርት ደግሞ ደስቲኒ ስለሚቀይር ፍሬ ስለሚያፈራ በእምነት ስለሚበረቱ ዛሬም የእምነት አርበኞች ስለሚሆኑ በኢየሱስ ስም እዛ ዕብራውያን ምዕራፍ 11 ላይ የተጻፉ የእምነት አርበኞች ስለሚባሉ ጌታ እግዚአብሔር እናመሰግናለን። እምነታቸው ስለሚያድግ በኢየሱስ ስም አመሰግናለሁ። ፍሬ ያፍራ ኢን ጂሰስ ኔም አሜን። ኢየሱስ ጌታ። ሰይጣን ደማ አቲንክ አርብ ዕለት እንገናኝ ሌላ ትምህርት እንማራለን። ኢየሱስ ጌታ ነው፣ ጸልዩልኝ። ጌታ ኢየሱስ ጌታ ነው። አቲንክ ፌስቡክ ላይ ልቀቃችሁና ፌስቡክ ላይ ልግባ ፓልቶክ ላይ ቻው ለባላችሁ። ኢየሱስ ጌታ። ሰይጣን ደማ አንድ ነገር አትርሱ። ኢየሱስ ጌታ። ሰይጣን ደማ ጸጋብ ዛሬ ጸልዩልኝ። ተባረኩ። ታንክ ዩ መንፈስ ቅዱስ አመሰግናለሁ።